الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان فله الحمد والشكر على هذه النعم العظيمة والآلاء الجسيمة والصلاة والسلام على خير خلق الله وخاتم رسل الله الذي قال ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وعفتهم الملائكة وذكرهم الله فيمن عنده وعلى آله وصحبه ومن اهتدى بهذه وبعد فإننا سنكمل سورة القلم فلنبدأ. أعوذ بالله من الشيطان الرجيم. أفنجعل المسلمين كالمجرمين ما لكم كيف تحكمون أم لكم كتاب فيه تدرسون إن لكم فيه لما تخيرون أم لكم أيمان علينا بالغة إلى يوم القيامة إن لكم لما تحكمون سلهم أيهم بذلك زعيم أم لهم شركاء فليأتوا بشركائهم إن كانوا صادقين يوم يكشف عن ساق ويدعون إلى السجود فلا يستطيعون خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون وأملي لهم إن كيدي متين أم تسألهم أجرا فهم من مغرم مثقلون أم عندهم الغيب فهم يكتبون فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم لولا أن تداركه نعمة من ربه لنبذ بالعراء وهو مذموم فاجتباه ربه فجعله من الصالحين وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون وما هو إلا ذكر للعالمين. أعوذ بالله السميع العليم من الشيطان الرجيم. أفنجعل المسلمين كالمجرمين. فألفت آيات إن شاء الله سبحانه وتعالى أصحاب الجنة يملاتشو በተሰዎችን ተንኮል አውስቶ ያጋጠማቸውን ችግርም አቅርቦልን ነበርና መደምደሚያው ላይ አላህ ሱብሃነሁ ወተዓላ እነዚህ ሰዎች ኒዓማውን ሰጥቷቸው ሹክር በመንፈጋቸው እንደገና በመሳኪኖች ላይ ፊታቸውን በማዞራቸው እንዴት እንደተቆጣባቸውና ለጥፋት እንደዳረጋቸው ገልጦ በመጨረሻ قالوا يا ويلنا إنا كنا طاغين فمالت راساتشون اندو وقسونا اندو ودى توبا لما ملس اندو وقرو قلتو نبارا
النار دمدمي أولاي كذلك العذاب ولا عذاب الآخرة هالا انجدي يا الله النعمة أجنتو شكر ينفق سو كتاتو يهني مسلال في الدنيا قبل الآخرة مالتنا وزهوب دنيا لا يا الله نعمة يستو سو كذا كان نعمة ولا تشجر ما درقوتو زكاتنا وما نطهرنا يانسى عركة قرقنا الله لنفقه يشلال ولا عذاب الآخرة أكبر عندنا يما يجرشه عالم لا يدمو يميمات أو قطات كذا يكبرنا لو كانوا يعلمون بيعوكو نرو عند زبالة درقنا باربلوا كذا ما دمدمي أولاي لنزصر إن للمتقين عند ربهم جنات النعيم الله الله فرنا بفقالوا لا تمرقن እንደዚህ ዱንያ ሳይሸነግላቸው ጌታቸው የሰጣቸው ኒዓማ ሽክሩን በአግባቡ የሚመልሱ የሆኑት ሙተቂን ይባላሉ። እነሱ ደግሞ ጌታቸው ዘንዳ ጀናቲን ነዒም ጸጋማ የሆነች አትክልታማ ሀገር ተዘጋጅታላቸዋለች። በዱንያም አላህ በሰጠው ቁጥር ይሰጣቸዋል። እንደገና በዛኛው ዓለም የማያልቅ የማይደቅ የሆነ ንብረት ያዘጋጅቶላቸዋል በማለት ቃል ገባ ማለት ነው። ينسيسابو بوقتو ينبرت مشرك العرب انت لراسهنا لتكتاوچ جنت الله يالك تبسرالله انيا ندمو ياو كسارا وسطناچو يالك تاسفرارناله ما انه سلطان يسطه يالو نبي غار يفاتطو نبره ماتنو ان جنت كالله لانيا سلامن ينفغنال انيام جنت ناغنيالن يالو يكراكرو نبره ماتنو لذا مس الله مناله أفنجعل المسلمين كالمجرمين أن أنت ما جنة أنفلق بلاتشوك ونو أمنة يكاداتشوت أمنة جنة بتفلق نروه ما من نبرا باتشوك مسلم وشو مكلاكل نبرا باتشو بزبا كفراتشو لأينا بشركاتشو لأيهوناتشو إنهم جنة ناقين يالن يالاتشو مرين فاتاتشو يتم أدرساتشو أفنجعل المسلمين كالمجرمين እኛ ሙስሊሞች ለኛ ቀና አገልጋይ የሆኑትን ባሮች እንደ ጠማማዎችና እንደ ደራቃዎችና ረጋቸዋለን ይመስላችኋል? ይቻት ታሰብም በዱንያ ባንዲ ምድር ላይ ያው ሁሉም ጨርቅ ለብሶ ሰው ተብሎ እየተግበሰበሳችሁ ትኖራላችሁ። እዛች ቦታማ እንዲህ አይነት ቀልድ የለችም። ምርትና ግርዱ ይለያል እንጂ ሙስሊምና ካፊር እንደሆነ ጀነት ይገባል ማለት አዘበት ነው አላህ Subhanahu Wa Ta'ala። ዱንያ የሁሉም ሀገር ናት እንደ ያው መኖር ትችላላችሁ። እዛ ግን የውመል ኢጃዛ ስለሆነ አላህ Subhanahu Wa Ta'ala በስራው አጣርቶ ነው ሁሉንም የሚገባውን ቦታ የሚሰጠው እንጂ በስመ ስም ሰው እንደው ዝም ብላችሁ ተግበስብሳችሁ ጀነት የምትገቡ አይምሰላችሁ። ጀነት ለመግባት መጽዳት ይፈልጋል። በዚህ በዱንያ በህይወቱ ላይ ያለ ከተኩፍር ተሽርክ ተኒፋክ ተሽካክ የጸዳ ሰው ጀነት ለመግባት ብቁ ይሆናል መስፈርታለው ማለት ነው። በእንደዛ አይነት በሽታዎችና ጠንቆይ ተተብትባቸው ግን ሙስሊሞች ጋር ጀነትን ገባለን ብላችሁ የምታስቡ ከሆነ ሲያምራችሁ ይቀራል ይቻትደረግም አላህ Subhanahu Wa Ta'ala ማለኩም كيف تحكمون منكاچو ለመሆኑ እናንተ አቅል የላችሁም? ምን አይነት ግምት ነው የምትገምቱትና ውሳኔ የምትሰጡት? በእናንተ ግምትና ሐሳብ ነው እንደ ጀነት የሚገባው? ጀነት ያላህ ንብረት ናት፣ ለወዳጆቹ ያዘጋጃት ሀገር ናት። እዛች ሀገር ለመግባት የሚፈልግባችሁን መስፈርት ማሟላት አለባችሁ። ኢማንን ሰሂህና አመልን ሷሊህ መሰነቅ ይገባዋል ማለት ነው። ይሄን ባናረግም እኛም ጀነት እንገባለን ዘለን የምትሉ ከሆነ ይሄ ያቂል አስተሳሰብ አይደለም። ምን ነካችሁ ለመሆኑ እናንተ አቅል የላችሁም እንዴ? كيف تحكمون እንደዚህ በተጨማለቀ አቋማችሁ ላይ ያላችሁ ጀነትን ገባለን ብላችሁ እንዴት ትፈርዳላችሁ ለራሳችሁ? አምለኩም ኪታቡን ፊሂ ተድሩሱን ወይም ደግሞ ለእናንተ ኪታብ ወርዶላችኋል እንዴ? በሚስጥር የምታነቡት እና የምታጠኑት የሆነ ኪታብ እናንተ የፈለጋችሁትን ብትሰሩም ብትከፍሩም ብታጋሩም ጀነት ታገኛላችሁ የሚል ወሲቃ ከአላህ ተሰጥቷችኋል እንዴ? ምን ላይ ተመርኩዛችሁ ነው ጀነት እንገባለን የምትሉት? እንግዲህ አንድ ሰው በእጁ ያዘ የገዛ ንብረቱ ከሆነ እኔ ነኝ ማዝበት ሊል ይችላል። በሌላ እጅ ያለን ነገር ግን ያ ባለቤቱ ቃል ገብቶልህ ከሆነ ወይም ደግሞ ወሲቃ ሰጥቶህ ከሆነ
ضمان ማለት ነው ያን ضمان ተመርኩዘህ እኔ ማገኛለሁ ማለት ትችላለህ ማለት ነው ضمان የላችሁ ተምን ተነስተታችሁ ነው እኛም ጀነት ምን እንገባለን የምትሉት ይላል ማለት ነው ኪታብ እንግዲህ የራሳችሁ የሆነ የምታውቁት ኪታብ ኑሯችሁ እናንተ የፈለጋችሁትን ብትሰሩም ጀነት አላችሁ ብሎ በስራችሁ ከሆነ ንገሩን ان لكم لما تعن يا لما تخيرون ان انت متمرطوت ነገር ሁሉ ለእናንተ ይገባችኋል ብሎ የሚነግራችሁ መጽሐፍ አላችሁ እንዴ ምን መረጃ ተመርኩዛችሁ ነው እኛም ጀነት እንደናንተው እንገባለን የምትሉት ይላል አምላኩም አይማኑን علينا بالغاتن الى يوم القيامه ወይም ደግሞ በእኛ ላይ ቃል የገባን በቃለ መሐላ የታጀበ قال كده انت جبتولاچو حال انده يلان انانته يفلغاچوتن بتسروم جنت تجبالاچو والله بيي قال جبتشلاچو حالو انده بمندينو اندزي متدناسروت يلالمان غدي الله قال كجبا منم زمانو بيرزم استقياما كان انكو بيقوي قال يجباون نغر ان الله لا يخلف الميعاد سلا تبالا يا نغر استماماي نو ميهونو معناتنو انغدي انزي 3 متماماياوچ حالواچو كهونا ይጥሉ ትችላላችሁ እነዚህ ነገር ሳይኖርዋችሁ ከሆነ ዝም ብላችሁ በባዶ የምትደነፉት ራሳችሁን ነው የምትታጣሉት ይላል አላህ Subhanahu Wa Ta'ala ኢነለኩ ለማ ተህኩሙን እናንተ ለራሳችሁ የምትፈርዱትና የምትመኙት ነገር ይሳካላችኋልና ይሟላላችኋል የሚል ቃል ኪዳን በቃለ መሐላ የተደገፈ ቀን ገብቻላችሁ ከሆነ ያልትሉ ትችላላችሁ ይህ ከሆነ ካልሆነ ግን እንዲሁ ዝም ብላችሁ እናንተ ስለተመኛችሁና ስለተናገራችሁ ምኞታችሁ የምሳካ አይምሰላችሁ ይላል ሰልሁም አይሁም بذلك الزعيم እናንተ ጀነት የምትገቡ ከሆነ እኛንስ ምን ይከለክለናል እኛ ምን ገባለን እያሉ ይደነፋሉ ያፈጣሉ እስቲ ከእናንተ መካከል ይሄን ነገር ሐላፊነት የሚወስደው ማን ነው ብለህ ጠይቃቸው ይላል ግሬ አንዱ አለቃቸው ዝም ብሎ በዘፈቀር ሲናገር ሌላው ደግሞ አብሮ ይጮሃል ያጨበጭባል ማለት ነው እስቲ ሁላችሁም የፈለገው ቢሆን እናንተ ጀነት ገብታችሁ እኛን ቀርም ይያላችሁ ትጮሃላችሁ ከናንተ መሐከል ይሄን ነገር ለማስፈጸም ሐላፊነት ይወሰድ ያለ ወይ እስቲ ረጋ በሉና ተምን ተነስተታችሁ ነው ማን ነው ይሄንን ጉዳይ የሚያስፈጽምላችሁ ብለህ ጠይቃቸው ይላል ዘዒም ማለት ضامين كفيل ማለት ነው እንዴ አንድ ሰው አለቃው አንድ ነገር አሶስኖለት እንዴ አይነት እድል ተሰጥቶና ላይዟቸው እነ ተከታዮች ብሎ መግለጫ ሰጥቷቸው ከሆነ ያ ሐላፊነት የወሰደው ሰውዬ ማን ነው እስቲ ተማሐከላችሁ ነገሩ ይብላ አፋጣቸው ይላል አምለሁም ሹረካ ሰለሁም አዩም بذلك الزعيم ይሄንን ነገር እንግዲህ ጀነት እንገባለን እኛም ከኩፍራችን ጋራ የምትሉት ነገር ይሄን ነገር እኔ ሐላፊነት ወስዳለሁኝ እኔ አስፈጽምላችኋለሁ ያላችሁ ካለ ማንኛው ነው እስቲ ንገሩን በላቸው ይላል አምለውም ሹረካኡ ወይም ደግሞ በእኔ መብት የሚያጋሯቸው አካሎች አሉ ፈሊአቱ ቢሹረካኢሂም ሚን ካኑ ሷሪቂን አሁን እነሱ ናቸው ይህን ነገር የሚያስፈጽሙልን የሚሉ ከሆነ እነዛም በእኔ መብት የሚያጋሯቸውን ጣዖቶቻቸውን ያቅርቡና እስቲ ይጠየቁ ይላል ሹረካ ማለት እንደ ጧዋቂት ማለት ነው الذين يعبدونهم من دون الله كالله لا يمجزواቸው የሆኑ ጣዖታቶች ሊቀርቡنا الى الله زلفا هؤلاء شفاعنا عند الله لنبر ስለዚህ ጣዖት የሚያመልክ ሰው ወይም የተለያየ ነገር የሚያመልክ ሰው ነገሱ ያላህ ወዳጅ ነውና ባለሟል ነው ዳኛ ሊደግፈኛል በሚል ስሜት ነው የጌታን መብት ለሱ የሚሰጠው ማለት ነው እና በእኔ የሚያጋሯቸው የሆኑት ህገወጥ አማልክቶቻቸው ይሄን ነገር እናስፈጽምላችኋለን ብለዋቸውም ከሆነ እስቲ የትኛው ጣዖት ነው ይሄን ቃል የገባውና በእስቲ አቅርቡና ይናገር ወነት እንደምትሉት ወነተኞች ከሆናችሁ በማለት አፋጣቸው ይላል እና እንግዲህ በዚህ ሁሉ መስፈርት ያላለፈ ሰው ጀነት አገኛለ ብሎ መመኘቱ ከንቱ ነው ማለት ነው ጀነት የሚገኘው በአላህ ፍቃድ ነው አላህ ደግሞ ጀነት ለመግባት ያስቀመጠው ሸርጥ መጀመሪያ ኢማን ነው ከዛ እስላም ነው ከዛ ጀሚዑል ዒባዳት ወጣዓት የሲሙአሉ ነው እነዚህ ነገሮች የሰው ልጅ ማጣሪያ ማጽጃ ናቸው ተሽርክና ተኩፍር ተኒፋቅ ያልጸዳና የጌታ ታማኝና አገልጋይ ያልሆነ ሰው ጀነዝም ለዘሎም ይገባ ነገር አይደለም ማን ነው
እነሱ ግን እነዚህ ሁሉ ነገሮች ሳይኖሩ ዝም ብለን እንገባለን ይያሉ ይጮሃሉ ማለት ነው። ይሽ ማን ነው የሚያስገባችሁ? አላህ እንደው አልፈቅድም እንዲህ አይነት ሰዎች ብሏል። ይሄንን ኃላፊነት ወስጃለሁ እኔ ያስገባችኋለሁ ያለ አለቃ ካላችሁ አለቃችሁን አቅርቡት። እነዛው ደሞ ጣዖቶቹ ከሆኑ እንደዚህ ያረጉናል ብላችሁ ተስፋ የጣላችሁባቸው እነሱ ለራሳቸው ጉዞች ናቸው አያውቁም። ማንን ተመርኩዛችሁ ነው እንደዚህ የምትሉት በማለት ጠይቃቸው ይላል። የማይ ሸፋዓን ሳቂን እና ነገሩ በሚከርበትና የባት በሚገለጥበት ጊዜ ኢላላ አላህ Subhanahu Wa Ta'ala። አሁን እንግዲህ ዱንያ ላይ የፈለገ ሰው የፈለገውን ቢያወራ ማንንም ያው የሚከለክለው የለም አፍስታለው ድረስ መጮህ ይችላል ማለት ነው። ግን ነገሮች ሁሉ የሚከሩበትና መያዣ መጨበጫው የሚጠፋበት ጭንቅለት ይመጣል ያው መልቂያማ ማለት ነው። እና ያ ቀን በሚመጣ ጊዜ ሰዎች ይጋለጣሉ ማለት ነው። ናደዲያ አላህ Subhanahu Wa Ta'ala ሐቃኢቅ የተባሉትን ምስጢር የተባሉትን ሁሉ ያጋልጣቸዋል። ወይዳውነ ኢለ ስጁድ እና ያነ ሰዎች ወደ ስጁድ ይጠራሉ ማለት ነው። በዱንያ ላይ የነበሩ ሰዎች ሁሉ አማኞቹም ከሃዲዎቹም እናንተ አማኞች የኔ አገልጋዮች ነበራችሁ እስቲ በዱንያ ላይ እንዴት ነበር ለኔ ሲሰግዱ የነበሩት አሳዩ እስቲ እንዴት ነበር ስግደታችሁ ብሎ ይጋብዛቸዋል ማለት ነው ለመሸለም። ያነ ተሰይመው ወዳውኑ የለመዱትን ሶላት ያጣጡፉታል ሙእሚኖቹ በእያሉበት ማለት ነው። እና ሰውነታቸው በደንብ የለመደው ነገር ስለሆነ ይገዛሉ ለምዳን ኮርሳላቸውና ማን ነው። እነዚህኞቹ ካፊርና ሙናፊቆቹ ግን ካፊሮቹ ጭራሹን አይሰግዱም ቢሰግዱም ወይም ለሌላ ለበአር ነው። ሙናፊቆቹ ደግሞ ለኢስሙላ ነው የሚሰግዱት ለመኖር ብለው ማለት ነው። እነሱ ላይ ሲመጣ ግን በዱንያ ላይ ያው እነዛኞቹ ጭራሽ አይሳተፉም እነዚህኞቹ ደግሞ ለኢስሙላ ያደርጉ ነበር። እዛ አበጥሮ ለማውጣት በስጁድ ይፈትነዋል ሁሉንም ማን ነው። ሁላችሁም የኔ ባሮች እንደመሆናችሁ በዱንያም ስገዱ ብያችሁ ነበር እስቲ አሁን ስሰግዱ የነበራችሁት እንዴት ነበር የምትሰግዱት? ያ ሌሎችስ ደግሞ አኸራ ያው መጠየቅና መመንዳት ይመጣል የሚባለው ነገር ስላልተዋጠላችሁ በስግደቱ አልተሳተፋችሁም። አሁን ይሄው አኸራ የሚባለው ነገር ግሃድ ወጣ ተሞት ተነሳችሁ ተመለሳችሁ አሁን ሳታምኑ አሁን ሳትሰግዱልኝም ይላቸዋል ማለት ነው። አሁንም አንሰግዳለን ብለው ለመስገድ ይነሳሳሉ ፈላ ያስተጥዑን ግን አይችሉም ማለት ነው። ሙእሚኖቹ በቀጥታ ያው እንደለመዱት አቀላጥፈው ይሰግዳሉ ማለት ነው። ስጁዳቸውን ሩኩዓቸውን ጥምእኒና እዕትዳላቸውን ጠብቀው በሚገባ ያከናውናሉ አማም አላህ Subhanahu Wa Ta'ala። ሙናፊቆችና ካፊሮች ግን ይቆማሉ መጀመሪያ ተቆሙ በኋላ ሩኩዕ ላይ በሚወርዱበት ጊዜ ወገብ አልታጠፈም ይላል ማለት ነው። የኩኑ ዘሩሁ ጥብቀን ዋሂዳ ጠበቀን ዋሂዳ ወይ ነው ልክ ጀርባቸው እንደ አንድ ጣውላ ይሆናል መተጣጠፍ አይችልም ማለት ነው። እና እነዛኞቹ ረብለው ሲወርዱ እነኞቹ ንጎነበሳለን ሲሉ ተርቅ ብለው እንደንጨት እንደቆሙ ይቀራሉ ማለት ነው። በኃይል እንወርዳለን በሚሉ ጊዜ ወደ ኋላ እንደውም ተፈንግለው ይወድቃሉ ማለት ነው። ምክንያቱም አንድ ጎባጣ እንጨት በኃይል አርቀዋለው ታልክ ተፈንጥሮ ወደ ኋላ ይዞ ነው የሚወድቀው ማለት ነው። ወደጀ ወራ ተገን ተፈንግለው ይወድቃሉ በእያሉበት ማለት ነው። ፈላ ያስተጥዑን ስለዚህ ያንን ስጁድ ለማረግና ሙስሊሞቹ ጋር ለመሳተፍ አይችሉም ጭራሹን ማለት ነው። ለምን ስላልለመዱት አላህ Subhanahu Wa Ta'ala ለማዋረድ በዱንያ ላይ ለሱ ያልሰገደህ ጀርባ እዛ ላይ ስጁድ ማረግ አትችልም ሩኩዕ ማረግም አትችልም ማለት ነው። ለኢስሙላ ያደረጉትም ለአላህ ብለው ሳይሆን ለሰው ኢስሙላ ስለሆነ እነሱም ከዛው ከወንድሞቻቸው ጋር ይቀላቀላሉ የማይችሉት ጋራ ማለት ነው። ያ ነገር እንግዲህ መጥቶ ጉዳችሁ ሳይፈላ እህን ጊዜ ይልቁንስ አውቃችሁ ትቢቱን ትታችሁ እስላምን ተቀብላችሁ ብትሰገዱ ነው የሚሻላችሁ እንጂ ዝም ብሎ ማፍጠጥና እኔም ጀነት እገባለሁ ይያሉ መጮሁ ምንም ሊያመጣ አይችልም። ያን ተፈልጋችሁ አሁን ከሙስሊሞች ጋር ተቀላቀሉና ስግደታችሁን ተለማመዱ ባላችሁ ይላል። ዛሬ ካልሰገዳችሁ ግን እንኳን ጀነት ልትገቡ ገና ፈተና መድረክ ላይ ጀርባህ ገሮ ወደ ኋላ እየተፈነገልክ ነው የምትወድቀው በማለት ያስጠነቅቃል ማለት ነው። ሐሻተን አብሷሩሁም ያን የሩኩዕ ማረግ ሲያቀታቸው በህፍረት ይዋጡና አይናቸው ይሰበራል አንገታቸውን ያቀረቅራሉ ማለት ነው።
ተራሃቁም ዲላ ውርደት የተባለ ነገር ሁሉ በእነሱ ላይ ይሰፍንባቸዋል እና ያ ሁሉ የዓለም ህዝብ እየታዘበው እንግዲህ ወደ ኋላ እየተፈነገለ ሲወርቅ መሳቂያ ህሳ መሳለቂያ ይሆናል የተከበረ የነበረው ሰው ሁሉ ማለት ነው። ወቀሪ ካኑ ዩዳውነ ኢለ ስጁዲ ወሁም ሳሊሙን ይሄ ሊሆን የቻለው ለምንድን ነው? በዱንያ ላይ ይያሉ በህይወት በጤንነት ላይ ይያሉ በዛ በተሟላ አካላቸው እስላምን ተቀብለው መስገድ ቢገባ እንደ ቢችሉ ኑሮ ይሄ ጉድባል መጣ ነበር ማን ነው ያን የግን እንዴት አድርገህ እኔን የመሰለ የተከበረ ሰው አጎበድዳለሁኝ ይያለ ተጎዝሮ ቆይቷል ያችን ዋጋ ይከፍላል በዛ ሰዓት ማለት ነው። ወቀድ ካኑ ዩዳውነ ኢለ ስጁድ ና በዱንያ ላይ ይያሉ እባካቸው የሰው ልጆች እርከዑ ወስጁዱ እየተባሉ ሲጠሩ ይሳለቁ ነበር እንዳውም በሰጋጆቹ ማን ነው ተወዓያሉ ወም ሳሊሙን አልአዛ ሙሉ ሰውነታቸው የሚታዘዛቸው ጤናማ ሆነው ይያሉ መስገድ ባለመቀበላቸው አሁን ደግሞ ንስገር ሲሉ ወገብ አልታዘዝም ይልና ወደ ኋላ ይፈነገላሉ ይላል ማለት እና እንግዲህ አልጀዛኡ ምን ጅንስ ለአመል እንደሚባለው ዋጋ ስራን ይመስላልና በዚህ በመስገጃው ሰዓት እንደ ዱንያ ላይ አንሰግድም በአሉ በትቢት ነው በደንያ በድርቅናና በኩራት ተወጥረው ማለት ነው። እዛ ላይ ደግሞ አቅማቸውን ሲያውቁ ሲነሱ አላህ ፊት ሌሎቹ ትዛዙን አክብረው ሲሰግዱ ሲያሁ አሁንማ እንብታን ደግሞ የባሰ ችግር ሊመጣ ነው ማለትን አውቀው በድንጋጤ ሱጁድ ሊያረጉ ሲሞክሩ ወገብ የታወቀ ይሄን ነገር ይላል ማለት ነው። ድርቅ ብሎ ዝም ይላል። ያኔ በኃይል ደመወረድ ሲሞክሩ ተስፈንጥረው ወደ ኋላ ይወድቃሉ በመፈንገል ማለት ነው። ለምን ሲባል ወትሮ በደ በሰላም ሀገር ስገዱ ሊስላችሁም ቢብላችኋል አሁን ግን የፍራትና የድንጋጤ እንጂ ወነት ለኔ ብላችሁ አይደለምና የምትሰግዱት አትችሉም ተብሎ መርዷቸው ሲነገራቸው ያኔ ውርደት በላያቸው ላይ የቅሌት ይወራቸዋል ማለት ነው። ፊታቸውም ካስማ ሆኖ የክሰል መስሎ ይጠቁራል በድንጋጤ ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ነገ የየውል ቂያማ ሰዎችም ጅኖችም መላእክቶችም በተሰበሰቡበት የዓለም ህዝብ ባለበት ዛሬ ሁሉ ንኩራተኛ ሲሳለቅ የነበረው ሁሉ ቅሌቱን ተላብሶ ቁጭ ላለ ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ባሮቹን ለመፈተን ነው ስግደትን ያዘዘው ለኔ በዱንያ ላይ ያልተዋረደ በአኺራ ይዋረዳል ብሎ ቃል ገብቷል ማለት ነው። ያችን ነገር ሲያረጋግጥ ነው لا خير في دين ليس فيه صلاه يعلوتم لذن الرسول عليه الصلاه والسلام سجدت يلهو دين دين ايبالم خير يلهوم لمن سجدت يا لجتا يمتناسنا يفته يا يتوتنا ممغلچانات ماانو جتان ماكبرهننا انت بارنت مقبلهن يمتارغاغتو بسجدت نو على سجدم تالك السوم السنون يمنيني ما انت مان بلطو اند مالت نو لسو على غبددم تالك بقى تبيتنيا نه مات نو ያችን ያለች ወገብ ደግሞ ነገ የውል ቂያማ ሳትፈደስ ሳትቀልን ሳትቀርምና እዛ ቦታ ላይ ትዋረዳላችሁ ያ ከመሆኑ በፊት እንግዚአብሔር በጤንነት በህይወት ይያላችሁ ስግደቱን ብትለማመዱ ይሻላችኋል ካልሆነ ግን ይሄ ነው የሚጠብቃችሁ በማለት ያስጠነቅቃል ማለት ነው። ከዚህ በመቀጠል እንግዲህ ይሄን ማስጠንቀቂያና ዛቻ ሰምቶ አሁንም እንደለመደ ጆሮ ዳባ ልበስ የሚል ካለ ፈዘርኒ ወመን ይከذب بهذا الحديث ይሄ በጣም ከባድ አስደንጋጭ ሆነ ዜና ነው። ግን ይሄንንም ወሬ ሲሰሙ የሚያስተባብሉ ይኖራሉ አሁንም የማያርማቸው ማለት ነው። ይሄንን ነግራቸው የማይሰማቸውና ትንሽ የማይቆጠቁታቸው ትቢተኞችና ኩራተኞች ካሉ እባክህ ያንተ የምታወራው ወሬ ነው ማነዱ አየው የሚል ካለ ይሄንን ውጤት አሳየዋለሁ ሰነስተ ድርጁ ምን ሀይቱ ላ ያለሙን እዚህ በዱንያ ላይ ባላሰቡትና ባልጠበቁት ሁኔታ አንሸራተን ጎል የምናገባቸው መሆኑን አነገራቸው ይላል ማለት እንግዲህ ጌታ የሚፈልገውን ነገር ሁሉ ነገራቸው ብሎ አስነግሯል በረሱሉ ማለት ነው። እንተሰራ የሚገባው ነገር ይሄን ስሩ ብሏል አርካነል እስላም አርካነል ኢማን እንዲያሟሉ ማለት ነው። መጠንቀቅ ያለባቸው ነገር ደግሞ ይሄን ተው ብሏል ሽርክያትን ኩፍርያትን ንፋቅን ቢድዕን እንዲተው ማለት ነው።
እነዚህ ነገሮች ስነግራቸው አንቀበልም ብለው አሁንም በትቢት ተዋጥረው ወነቱን የሚያስተባብሉ የሆኑትን ሰዎች ይሄን ነገር አንቀበልም ካሉ እኔንና እነሱን ተዋቸው ተዛካባቢ ዘወር በል ደም እንዳይረጭህ እንደሚባለው ማለት ነው። እኔ እንግዲህ ይሄን ነገር ያለው ተዚህ በኋላ አንተም አትጨቃጨቅ መልእክትህን አድርሰሃል እኔና እነሱን ተዋቸው ምን እንደሚሆን ወቅቱ ሲደርስ አሳያቸዋለሁ በማለት የመጨረሻ ዛቻ ይዝታል ማለት ነው። እና እንግዲህ የሱን ነገር ተወኝ ታላንዲ ሰው በቃ ያ ነገር አደጋ ያለው መሆኑን ያመለክታል ማለት ነው። በአላህ ደረጃ ፈደርኒ ወመን ይከذب ይሄንን ቁም ነገር የሚያስተባብልን ሰው በሃደል ሐዲስ ማለት በሃደል ቁርአን المنዘሊ ሐዲثን እንግዲህ የመጨረሻ ሪሳላ ነው ሪሳለተ ኢስላም በአንታማካይነት የወረደውን መለኮታዊ መመሪያ በዚህ መልክ ስተውጤቱ ቆን የቁልጭ አድርገ ነግራቸው አሁንም አንቀበልም ብለው የሚያስተባብሉ ካሉ እነዚህ ትቢተኞች ጋር እኔን ተወኝ እኔም እንደማረጋቃለሁ ኢላላ አላህ Subhanahu Wa Ta'ala ሰነስተድሪጁሁም ማለት አዘናግተን እና ጎል እናስገባቸዋለን ማለት አንድ እንሰሳ ለምሳሌ የሚጎፋ የሚደነብር ይሆናል እንደምንም ብለህ ጨው ታቀምሰዋለህ ጨው ታቀመስከው በኋላ ያ መፍራቱና መበርገጉ ይቀርና ያችን እየላሰ ተከትሎ ነው የሚሄደው እስከ ማረጃው ድረስ ማለት ነው። ወይም ለታርሰውን ከሆነ ቀንበረስ ተምትጭንበት ድረስ ያችን እየላሰ ይሄዳል። ይሄ ሰው የመጥፎ መስሎ ይለካን እኔ ወደኛል ለኔ እንዴት አይነት ምግብ ያመጣልኝ ይያለ ደስ ይያለው በቃ የተወደድኩ መስሎት እዛ የሚፈልገው ቦታ ወይ ማረጃው ወይ መጠመጃው ቦታ ዱብላል ማለት ነው። ከዛ በኋላ የሚሆነው ይሆናል እንደዛ ነው የማረጋቸው ኢላላ አላህ Subhanahu Wa Ta'ala ማለት ምንድነው በኩፍር ላይ ተውጠው በሽርክ ላይ ተጨማልቀው በቢድአ ላይ ተቆፍሰው እንደገና አላህ ሲያበላቸው ሲያጠጣቸው ሲያከብራቸው ሲሾማቸው እኛን ነው አላህ ይወደድን ይላሉ። ይሄው በአለም ላይ እነሱ ናቸው አሁን የሚናኙት ማለት ነው። እነዚህ ሙስሊሞች ምን ብለ የምድር ልብስ ናቸው እነዚህ ኋላ ቀሮች ይያሉ እናንተን በመናቅ እነሱን ግን የፈለጉት ነገር ሳረግላቸው ከውት በጨው እንደሚታለል ይያታለልኳቸው ነው ወደ ጎል እንዲገቡ ይላል አላህ Subhanahu Wa Ta'ala። እና እንግዲህ ይሄን ነገር ይወደደ ይመስለዋል ምክንያቱም አንድ ሰው ካፊር አመጸኛ ከሆነ አላህ ዙላይ የሚበላው የሚጠጣው የሚለብሰው የሚያጌጠው ቢያጣ በችግር ቢቆራመድ ይሄን ነገር ጌታ ተቆጥቶብኝ ብሎ ሊጠረጥር ይችላል ማለት ነው። ያንዳ ይሆን ጦሩ መንገድ ይዛል አንተ ነህ ትልቁ ሰው ለማለት የሚፈልገውን ሁሉ ያደርግለታል ማለት ነው። ያኔ እንዳውም በሙስሊሞች ላይ የበለጠ እንዲቆፈሳል ማለት ነው። እናንተ አላህ ወዳጆች ብትሆኑ ሮ ለምን እንደኛ የበላያ ትሆኑ ነበር ለምን እንደኛ በተክሎነጂ አታድጉም ነበር ለምን እንደኛ በሀብታት ወለጽጉም ነበር ለምን እንደኛ ዘመናዊ አትሆኑም ነበር ይያሉ ይቆፈሱባቸዋል። ይሄ ማታለያ ነው እሱ መርጨውና ወድጀው ሳይሆን ያን የሰጠውት ላዘናጋው ነው ማለት ነው። እንአላህ ለዩምሊ ሊልዛሊሚ حتى اذا ان ياخذه لم يفتو اندالو تمانو ظالما الله سبحانه وتعالى قص ادرغو يا بابله ياتالله ود مدفياو ود غدغادي يوسدوال بمجرشا كيازا بوحالا ملكك يلم اندالو معناته سلاذ سنستدرجو من حيث لا يعلمون الناس بالاتا بالاوقوتنا بالطبقوت بوتالاي اندردرن بادغا بوتالاي انديودقو انادرغاچوالن يا قطرو استميدرس نو ميتطبقو ከዚያ በኋላ እኔ ማረገውን አውቃለሁና ዝም ብላቸው ከነሱ ጋር አትጨቃጨቅ ኢላላ አላህ Subhanahu Wa Ta'ala ወኡምሊ ለሁም እና ኡሚድሁም ማለት ነው በሲሐቲ ወልዓፊየቲ ወልማሊ ወልወልዲ በሁሉ ነገር ዱንያ ላይ የሚያስፈልጋቸው ነገር ሁሉ እየቸርኩና እየለገስኩኝ እድሜያቸውንም ያስረዘምኩኝ አንደላቀቃቸዋለሁኝ። ያው አንድ ሰው ሙክቱን ለኢድ ለማረድ እንደሚያንከባክበውና እንደሚያደልበው ማለት ነው እንጂ እነሱን ወድጀና መርጫቸው አይደለም ይሄንን ይወቁና ይግቡበት ኢላላ አላህ Subhanahu Wa Ta'ala ና አዘገያቸዋለሁ የሚፈልጉት ነገር ሁሉ እየሰጠሁኝ አደልባቸዋለሁ። እነ ከይዲ መቲን የኔ ዘዴ በጣም የረቀቀ ነውና አንድ ያላወ ሚስጥሩን ያላወቀ ሰው ሳበላው ሳጠጣው ሳቀማጥለው የወደደኝ መስሎ ዱንያን የዘንዳ ዋጋ ያላት ነገር አይደለችም ግን እሱ መስፈርትና መለኪያ ያደረጋት የዱንያን ኑሮ መስተካከል ነውና ይችን ነገር ያደረኩኝ የወደድኩኝ መስሎ ቀስ በቀስ አታለልና አዘናግቼ
እዛም ይገባበት አደጋ ውስጥ እንዲገባ አደርጋለሁ ይላል ማለት ነው። ይሄን ሁሉ እንግዲህ ሚስጥር አላህ ቁልጭ አድርጎ አስቀምጧል ማለት ነው። አሁንም ግን እነሱ የሚያውት ያችን የእግዚአብሔር ብልጭልጭ መሟላት ነው። ነገ ይሄ ነገር ማጣለያና ማዘናጊያ ነው። አላህ Subhanahu Wa Ta'ala የወደደ መስሎ ሊያጠፋን ፈልጎ ነው በዚህ ነገር ማለስ ይገባቸው እኛን የወደደን ይላሉ ማለት ነው። አምተሳሉም አጅራን فهم مغرم مسكرون ለመሆን አንተ እነዚህ ሰዎች ይሄን መሰለ መለኮታዊ መመሪያ ስትነግራቸው የማይቀበሉበት ምን ምክንያት አለ? ምናልባት አንተ በጎን ይሄን ነገር አስተምሮውን ተተቀበላችሁ ያገልግሎት ተከፍላላችሁ ምንዳ ተከፍሉኛላችሁ ብላሃቸው ይሆን ያስበረገካቸው ይላል አላህ Subhanahu Wa Ta'ala ሲሳለቅባቸው ማለት ነው። ግሪ አንድ ሰው አንድ የሚጠቅም ትምህርት ለፕሮግራም ሊያቀርብ ይችላል። ታቀረበ በኋላ ግን እነዛን ሰዎች ይሄንን ትምህርት ተቃሚነቱንና አስፈላጊነቱን ካሳያቸው በኋላ እንግዲህ ለልምምር ነው እስካሁን መጃነን ያደረግነው ካሁን በኋላ ያው ትንሽ አባላት ተከፍላላችሁ ይላል ማለት ነው። እና በየወሩ ይሄን ያህል ተከፍላላችሁ በሚል ጊዜ ያም ሽልክ እያለ ይጠፋል ማለት ነው። ለምን መክፈል አይፈልግምና ማለት ነው። ስለዚህ የኔ ሪሳላ ያው ባንተ በኩል መጃነን ነው የቀረበው ይላል አላህ Subhanahu Wa Ta'ala ምንዳህን እኔ ነኝ የምከፍል እንጂ ከነሱ የምጠይቀው ነገር የለም። ምናልባት አንተ አይ ያገልግሎት ማመክፈል አለባችሁ ብለህ አስቸግራቸው ይሆን የፈርተው የሚበረግጉት ይላል ሲቀልድባቸው ማለት ነው። ነብዩ ይሄን አያደርጉም ጭራሹን ማለት ነው። ግን እንደ ያወቀ ምንድነው ችግራቸው? ይሄን የመሰለ ኑር የሆነ ዱንያ አኺራቸውን የሚያሳምርና የሚያስተካክል መፍትሄ ሲመጣላቸው መቀበልና መጠቀም ተተው ወደ ኋላ የሚሸሹትና የሚበረግጉት አንተ ክፍያት ከፍሉኛላችሁ ይሄን ነገር ተቀበላችሁ ብላቸው ነው ክፍያው መክፈል ከብዷቸው ይሆን? فهم من مغرم مثقلون ከሚመጣባቸው ዳ ክብደቱን ፈርተው በየወሩ ወይም በየአመቱ ይሄን ያለማ ተከፈልኩኝ ንብረቴ ሊዘርፈኝ ነው ይሄ ሰውዬ ብለው ይሆን የሚሸሹት? ምንድነው ችግራቸው ይላል። أم عندهم الغيب فهم يكتبون ወይም ደግሞ ይሄ ሳይሆን እነ ሩቅና ድብቅ የሆነ ምስጢር የግል ምስጢር ኑሯቸው ይሆን ኢላላ አላህ Subhanahu Wa Ta'ala ማለት ምንድነው? እናንተ ባታምኑም ነብዩ መሐመድ ባትከተሉም ቁርአን ባትቀበሉም እናንተን ጀሃነም አያሰጋችሁም ጀነትም የእናንተ ናት በሚል የምስጢር መልእክት ደርሷቸው ይሆን እንዴ ኢላለ ማለት ነው። ይሄም ተብሎ ከሆነ ያው እኛ የሚፈልገው ነገር በላ መንገድ እናገኘዋለን ስን ባንከተልም ሊል ይችላል አንድ ሰው ማን الغيب مالت لو حل محفوظ يتكدى ملكوتاوي هنا مستراوي ممريا مدرسواتشو ان انت يفلقو بيهون جنتي ان انتنات جهنم عياسقاتشوهم هلوم نقر اند تمنياتشو تيهون اللاتشو عاليامير دبك انا مستري هنا وثيقا يزو يهون اند اندزه انت لا يمكرار روت الى عدلمان فهم يكتبون انا سلفا خلفا عن سالفين مالتونو عباد للجو يورس للجو يورد ከላይ ተጥንት ጀምሮ የናንተ ዘር የፈለገውን ቢሰራ ምንም ነገር አያሰጋውም የሚል ማስተማመኛ ተሰጥቷቸው ይሆን? በምኑ ምክንያት ነው ለመሆኑ እንደዚህ የሚኩራሩት ይላል ማን ነው? ለመሆኑ እንደ ይሄን አድርጎ ከሆነ እስቲ ጠይቃቸው ይላል። ይወታለ ከየቱ ፈስብር ለሁክም ረብከ የካል ሆነ ግን እንግዲህ እነሱ በደረቁ ነው አንተንና የሚያዳርቁህ የሚያመናጭቁህ እንግዲህ ካሁን በኋላ አንተ መልእክትህን አድርሰሃል እነሱም ደግሞ አቋማቸውን ይዘዋል ያ ዋጋቸውን የምሰጥበት ለተስተም ይደርስ ድረስ አትቸኩል አንተ ያው እኔ ማረጋውን አረጋለሁ ብያለሁኝ መቼ እንደማደርገው ለኔ ተወው ማለት ነው። ለሁክም ረብከ ጌታ በእነሱ ላይ ውሳኔውን ይሰጣል ያ ውሳኔው ወቅቱ ሲደርስ ታየዋለ እስከዛ ግን ዝም አልካቸው ሳ ይያልካ አንተ አትጨነቅ ማለት ነው። ወላተኩን ከሷሂብል ሁት እንደ አሳው ባለቤት እንዲያትሆን አስጠነቅቀሃለሁ ኢላቸዋል ማለት ነው። እና እንግዲህ ሶብር የኢማን አንድ አካል ነውና ሰው እንግዲህ በባጢል ላይ የሆኑ ሰዎች በጣም መጠን አልፈው ሲባልጉና በሙእሚኖች ላይ ግፍ ሲፈጽሙ ሙእሚኖች ደግሞ ተስፋ ይቆርጣሉ ማለት ነው። ሶብር ከለላቸው መቼ ነው አላህ ሙእሚኖችን ረዳለ ያለው? ይሄው እየተጨፈጨፍን ይያለቅና አይደል እንዴ? መቼ ነው የሚደርስልን የሚባል ነገር አለ ማለት ነው። እንደዛ አትበሉ አላህ Subhanahu Wa Ta'ala የምሰራው በቀደሬ ነው እናንተ ሳትፈጠሩ ገና ዓለም ሳትገኝ ሁሉ ነገር መቼ እንደምሰራ
ጥፋተኛን መቼ እንደምቀጣው ምን ያህል እንደማቆየው አስቀምጫለሁ ውሳኔ ያ ውሳኔ ስደርስ ነው ማረገው እንጂ እናንተ ስለተቸኮላችሁና ስለተበሳጫችሁ አይደለም ይሄን ለኔ መተው አለባችሁ እናንተ ዳዋችሁን ብቻ አድርጉ መልእክት አድርሱ ነገ አልነገሩንም ብለው እናንተን ይዘዋችሁ እንዳይጠፉ ታደረሳችኋቸው በኋላ ግን አንቀበልም የፈለገው ይሁን ካሉ ግን እኔ የምዝበትን ቀን እኔ አቃለሁና እስከዛ አትቸኩሉ እናንተ ደግሞ በችኳሎ ከጌታ ጋር ተጋይታችሁ ራሳችሁም እንዳትጠፉ መጠንቀቅ አለባችሁ ይላል እንዳሳው ባለቤት እንዳባሳው እንዳትሆን ይላቸዋል ነብዩና አለይሂ ሰላቱ ወሰለም በአንድ ወቅት አንድ ነብይ እንደዚህ ቸኩለው በኡመቶቹ ላይ ቶሎ እርምጃ ባለመወሰዱ ስተት ላይ የወደቀ ነብይ አለና ሷሂብ አልሁት ይለዋል እንደዛ እንዳትሆን ሲል አስጠነቀቃቸው ማነው በነብይ ደረጃ እንኳን እና ዛሬ ግን እኛ ራሳችን በመኻለፋ ላይ ያለን በኩፍር ላይ በቢድዓ ላይ በላይ ተጨምረን ራሳችንን ቅዱስ አድርገን ለምን ነው አላህ ማይረዳን እንላለን የኛን ጥፋት ረስተን ማነው እሱን እንወቅሳለን እንግዲህ በነብይ እንኳን ደረጃ አላህ በአላህ ስራ ጣልቃ መግባት ሱአል አደም መሆኑን ለማሳየት የዚህን ነብይ ታሪክ ባጭሩ ይተክስልናል እዚህ ማለት ነው ولا تكون كصاحب الحوت عند صوب على بيت انداتهن اذ نادى وهو مكذوم بالاسبو ادጋ üst ገብቶ ተውጦ በጭንቀት ተከቦ በጌታ ይدرسልኝ ይያለ በተጣራ ጊዜ ያጋጠመው ነገር እንዳያጋጥምህ አንተ አደማዝገ መግዛትና ሶብር ማድረግ አለብህ ይላቸዋል ማን لولا انت داركهون نعمه من ربه يا صوب على بيت يتبالو ሰውዬ ከጌታ የሆነ ጸጋ ርህራሄ ባይደርስለት ኑሮ ለኑቢደ ቢልዓራኢ ወሆ መዝሙም በበረሃማ ቦታ ላይ ምንም መጠለያ ሚላስ የሚቀመስ ለለበት ቦታ ላይ ወድቆ ከንቱ ሆኖ ይቀር ነበር ግን ያ አልሆነም ያአላህ ረሃማ አደረሰለትና ኢላልማን እንዳውም ፈጅተባሁ ረቡ ከተውባ በኋላ ጌታው እንደገና መረጠውና ፈጃአለሁ ሚነሷሊሂን ተቅርብ አገልጋዮቹና ከባለሟሎቹ አድርጎታል እንደዛ እንዳትሆን ከባድ ፈተና ላይ እንዳትወድቅ አንተ ጠንቀቅ ማለት አለብህ ይላቸዋል ማለት ነው እና ይሄን ባጭሩ የነብዩላህ ዩኑስ ኢብኑ መታን ታሪክ ያነሳ ነው ማለት ነው ዩኑስ ኢብኑ መታ የተባሉ ታላቅ ነብይ ነበሩ በሉብናን ሀገር አካባቢ ነበር ሀገራቸው ማለት ነው እና መጀመሪያ ህዝቦችን ወዲ ጌታ ፍቃድ ጠሯቸው ተውሂድ ጋበዟቸው ሰዎቹ አልተቀበሉም ገረሩ በየጊዜው የመጡ ቢነግሯቸው ቢያስረዷቸው ቢያባብሏቸው ቢያስፈራሯቸው ሊበገሩ አልቻሉም ማለት ነው ያኔ ጌታዬ እነዚህ ሰዎች ምንም ሊቀበሉኝ አይደሉም እና ሁላቸውም ግንባር ፈጥረው በኔ ላይ ያው ጥቃት ላደርሱ እየተዘጋጁ ነውና ምን ትላለህ ብለው ይጋብት አቀረቡ ማለት ነው ያኔ እንቢ ካሉማ እኔ ማረገውን አውቃለሁ ዝምበላቸው አለ በደፈናው ቃል ማለት ነው ያኔ እንግዲህ ታሪክን ያቁ ነበርና የዛ የነዛጃ ከተሰነዘረ በኋላ ዱላው መምጣቱ አይቀርም አሉና እኔ ቶሎ ቦታው እንግዲህ ደም እንዳይረጨኝ ቶሎ መውጣት አለብኝ ብለው የራሳቸውን ውሳኔ ሊወስኑ ነው ማለት ነው እንግዲህ ነብዮችን ከነብዩላህ ነው ጀምሮ እነሁዲም እነሷሊህም እነኢብራሂም እነሉጥም አጠቃላይ ያው ብዙ ዘመናት ሰዎችን ሲመክሩና ሲያጠነቅቁ ቆይተው በመጨረሻ አንቀበልም በሚሉ ጊዜ ዝም ብለህ ተጠብቅ ነው የሚላቸው አላህ መውጣት በሚደርስ መውጫስ በሚደርስ ጊዜ ውጣ ቶሎ ይላቸዋል ተከባቢው ቶሎ ውጣ የሚል ትዛዝ ይመጣል የሰው የግን ስተታቸው ምን ላይ ነው ውጣ የምትባል ፍቃድ ሳትመጣ ራሳቸው ዘለው ወጡ ተከተማ ማለት ነው ይቺ ሙኻለፋ ሆነች እንግዲህ በነብይ ደረጃ ማለት ነው እንዴ ነገሩ በስሏል ተዳርሷል እና ሰዎች አልቀበልህም የፈለገው ማማታቲና ቢሚን አይት ለተሳረና ቢሃንዳለው ያልከውን ብትል እኛ አንቀበልህም ብለው የመጨረሻ ተስፋ አስቆራጭ መልስ ሰጥተዋቸዋል ከዚህ በኋላ እንዳውም እኛ ምናረገው እናቃለን ይያሉ እየዛቱባቸው ነው ሰው እንግዲህ ሰው ነውና እንግዲህ እዚህ ደረጃ ከደረሱ እነዚህ ሰዎች ተስፋ የለኝም ምንዳ ምን ላድርግ ብለው ነገሩ ደሞ ዝም ብለው አይደለም ለጌታቸው ነገሩት ዘምበል እናንተ ራስክን ስራ ሰርተሃል አይደለም አዎ የማረገውን አቃለሁ ዘምበል አላቸው ማለት ነው ይሽ እንግዲህ ማረገውን አቃለሁ ካለዛቻ ነው خلاص ወይ ነገ ወዳ ያው ዘመቻው ይከፈታል አሉና በብልጥነት ጠብ ብለው ወደ ጎረቤት ሀገር ሊሄዱ ማለት ነው እና ባህር ዳርቻ ነው ከተማቸው ወዳውኑ ባህር ዳር ሄደው
ታንኳ መጠበቅ ጀመሩ ማለት ነው መሽዋር እና አመጣ መሽዋሩ እገሌ ሀገር ተወስደኛል ሆይ በሚሉ ጊዜ ሞልቶ ነበር ደሞ ታንኳውም አንድ ሰው ቦታ ብቻ ነበር የቀረው አሁን ግባ አንድ ሰው ነው ያለው ይላቸዋል ማለት ነው የቀናው ወጣት ብለው የብ ብለው እዛች ይሳፈራሉ ማለት ነው ጉዞ ይጀምራል መሃል በሃል በሚደርስበት ጊዜ ባልተጠበቀው ሁኔታ የወጥሮ ታንኳ በሹፌር አይደለም የሚነዳው ያው በንፋስ ነው ሸራይ ወጥረለትና ንፋሱ ያንሸራውን እየገፋ ነው የሚሄደው ማለት ነው አንዳንድ ጊዜ በአጋጣሚ ወደ ፈለከው ይሄዳል ትሻገራለህ አንዳንድ ጊዜ ደግሞ ወደ አልፈለከው አቅጣጫም ይወስድሃል ያንከዋርሃል ማለት ነው አንዳንድ ጊዜም ወደ ኋላ ይመልሳል በዛው ኔታ ላይ እንግዲህ አላህ በንፋስ የጥገኛ ሆኖ ነው ሰው የሚሳፈረው ማለት ነው እዛ እንደ ተሳፈሩ አውሎ ንፋስ መጣ ጭራሽ አቅጣጫ የሌለው ዝም ብሎ እዚህ የሚያጥመለምል ማለት ነው ያስጎራው ጀመረ እንታንቋ ማhall ባህር ላይ ማለት ነው ሰው ወጭንቅ ሆነ ታሁን ታሁን በቃ ተገለበጠ ያይጫጫል ይጮሃል ያ ደሞ ሰው ዋቁ ልምድ አለው ብዙ ጊዜ አንድ ሰው ባንድ ስራ ላይ ሲቆይ የተለያዩ ነገሮች ውቀቶችን ያካብታል ማለት ነው ያ ጊዜ እንደዚህ ነገር የሚያጋጥመን አለ የኮበለለ ባሪያ ስንጭነው አለ እባካችሁ ሁላችንም ከምናልቅ ራሳችሁን አጋልጡና አንድ ወንጀለኛ ሰው ካለ ያለ ጌታው ፍቃድ ያላሳደረው ፍቃድ የወጣኛ ጋር የተሳፈረ ሰው ካለ እሱ ይውረድልን ነርጁው አለ ይግባና አንድ ሰው እንግዲህ ምን ያድርግ በሱ ምክንያትኛ መጥፋት አለብን እንዴ ብሎ መግለጫ ሰጠ ካፕቴኑ ማለት ነው ይሄ ጊዜ በነፍስ ላይ ማን ነው የሚፈርደው ሁሉም ባይን እየተያየ አንተ እንዴት ነው አረ እኔ ንጹህ ሰው ነኝ አንተ ሁሉም ሰው ዩኑስ አንተ ሰው እንዴት ነው አንተ ኮብለህ እንዳይሆን ሲሉ ጣረ እኔ አስባይ ገርማችሁ እንደው ነብይ ነበርኩ አሉ ኮራብ እንዴ ኮብለለ ባሪ እንዴት ተህም ታረጉኛላችሁ አለመታደል ሆኖ ህዝቦች አልተቀበሉኝም እንጂ እኔ ያላህ ረሱል ነበርኩኝ አላህን የምፈራ ሰው ነኝ እንዴት እንዳረጋለሁ ምናምን ሲሉ በቃ አስተግፍሩላህ አሉ ደነገጡ ሰዎች ማለት ነው አሻውጡ ሰው ነው ወንጀለኛውን አንድ ወንጀለኛ አለ እርግጠኛ ነኝ ያለሱ ደግሞ ማን ቢያሹት ሰው ምንም የለም ዋናው ግን የኮበለለ ባሪያ ይሄ ሰውዬ ነው ማለት ነው ይነይ ብሎ ስለዚህ ምን ይሻላል በሚሉ ጊዜ ያው ሲጨንቀው ሰው የተለያየ መፍትሄ መፈለግ ያለ ነውና በሉ እንግዲህ በፍቃዳችሁ ራሳችሁን ማታጋልጡ ከሆናችሁ እጣ ተጣጥለን እጣ የወጣበት ይወረወራል ባህር ላይ ተባለ ማለት ነው ይህችን ሁሉም ተስማማ እንግዲህ ሁሉም ንጹህነቱን ያቃልና ማለት ነው ሁሉ ያ እጣ ተዘጋጃና ሲመቱት ሲያወጡት ያ ነብይ ነኝ ያለው ሰው ወጣበት ማለት ነው የኮበለለ ማርያም ማለት እሱ ነው ያላዛ ፍቃድ ነውና የወጣው ማለት ነው አላህ ወስታ እንዴ አንተ ሰውዬ ቅድም ነብይ ነኝ ያልክ ስትተልል ነበርከው አንተ ወጣ ባህርንም ሲሉ ታረበከቹ አሁንም ነብይ ነኝ እኔ ብልማንስማቸው አዛ ተደግሞ እንዳውም ቲሞከርም መልሶ ወጣ ሲሞከርም ሶስተኛ ወጣ ይባላል ከዛ በኋላ ሳቸው ገባቸው አሃ እቺ ነገር ከአላህ ዘመጣች ናት ማለትና ወቁና خلاص አንስተው አይነ ያዩ እዛ ባህር ይቃንስ ላይ ወረወሯቸው ማለት ነው ሲወረወሯቸው ደሞ ትልቅ አሳነባሪ ጋራ የሚያክል እንሰሳ ቁርስ ይጠብቃል ከአላህ ማለት ነው እና አፉን ከፍቶ እንደዚህ ቀለማቸው እንደንቁላል ማለት ነው በቃ ዘገብተው አሳው ሆድ ውስጥ ቁጭ አሉ እኔ ዛሬ ልዩ ግብዣ አረግልሃለሁ ቁርስ በኔ ላይ ነው ብሎታል ይባላል እዛ ግን لا تهشم له عظما ولا تفتت له لحما اما እንደ ገንፎ ነው የማይላመጥ ቁርስ ነው መሰጣላቸው እንዳታበላሽ ዝም ብለህዋት ወዲህ ብቻ ተሞላ ምን ትፈልጋለህ ጣጥንትም እንዳሰብር ስጋውንም እንዳታቆስል ዝም ብለህዋትና ያው ለጊዜው ቁርስ ይሆንልሃል ብሎ ሳሳወቀው ይባላል ለካፉን ሲከፍት ድባሉና ወዲው ቃው ገቡ ማለት ነው ከዛ በኋላ እሱ አሳው ውስጥ ሆነው አሳው ራሱ በከበብ ያለው አሳ ሁሉ ይውካካል ምን ይያለ ሱብሃንአላህ ይያለ ማለት ነው ባህሩ ራሱ ሱብሃንአላህ ይላል ሁሉ ነገር ሱብሃንአላህ ሆነ እዚህ ገረማቸው ተንቅልፋቸው ተነሱ ለካኔ ተሳስቻለሁ የሁሉ ጀማዳት አሳውም ውሃውም ሁሉ ነገር ጌታን ያወድሳል እኔ ግን ጌታዬ ለወጣ ነው በየሳልናገር በመውጣቴ ተቆጥቶ ነው እንዲያረገኝ ማለትን አወቁና አሁን ተውባቸውን የተያዙ ማለት ነው ላ ኢላሃ ኢላ አንተ ሱብሃነከ ኢኒ ኩንቱ ሚነ ዛሊሚን አሩ
እናት አንተ በስተቀር ሌላ አምላክ የለም ማን የሳይገባይ ሳላውቅ አንተ ትዛዝ ፍቃር ሳልቀበል ኮብል የሄድኩት ባሪ አለካሪ ነኝ በቃ ይቅር በለኝ ጌታ ይያሉ ማልቀስ ጀመሩ ማለት ነው ፈናዳ في الظلمات الا اله الا انت سبحانك اني كنت من الظالمين እንዳለው በሌላው ቦታ በድርብርብ ጨለማ ውስጥ ሆኖ ተጣራ عالم الغيب والشهادة የሆነ ጌታ ሶስት ከባድ ጨለማ ውስጥ ሆኖ ነው ጌታውን የሚጣራው ማለት ነው ባህሩ ዩቃኑስ ነው ለሰዓቱ ለሊት ነው እንደገና ያ ሰነባሪው አሆዱ ውስጥ ናቸው ያ ሁሉ ጨለማ ውስጥ ሆነው ላኢላሃ ኢላ አንተ ብሎ ጌታቸውን ሲጣሩ ወደው ሰማቸው ጌታ ማለት ነው እና እኔ ለካተሳስቻለሁ ያጥፍቻለሁ እኔ ለወጣ ነው ሳልል በመውጣቴ ተቀይመህ ነው እንዲህ አደረከኝና አሁን ጥፋቴን አውቄያለሁ ይቅር በለኝ ጌታዬ ብለው በሚጣሩ ጊዜ ወዲያው በቅጽበት ያንን አሳነባሪ እዛው እንዳለ ቢተፋቸው ባህሩ ራሱ ይገላቸዋል ምን ላይ ይቆማሉ መርከቡ እንደወደዋል ያው ወንጀለኛውን አራግፎ ማለት ነው አንተ ራስ መርከብ ሆናለዋ ያንን እንሰሳውን ያ ይዘህ ወደ ውሰድና መሬት ላይ አውጥተህ ተፋ አልብሎ አዘዘው አላህ Subhanahu Wa Ta'ala እዛ ዝክራቸውን ያስተጋቡ ያው ኢንተኑን አሳነባሪያቸውን ተሳፍረው ያን ሁሉ ባህር አቋርጦ ወደ ቡስት ወስዶ ዳርቻ ላይ ጣላቸው ማለት ነው። እዛ ሲጣላቸው ያ የተወሰነ ቆይታ በሆዱ ስለቆዩ ሰውነታቸው ተጎርቷል። ተልፈስፍሰዋል አየር አጥሯቸዋልና ቆመው መሄድ አይችሉም። እና ልክ እንደ ታመመ እንደ ደከመ ሰው ሆነው ተዘረሩ ማለት ነው። እሱ ያው ተፍተክር ተብሏል ተፍቷቸው ወደ ባህሩ ተመለሰ ማለት ነው። ከዛ በኋላ መጠለያ የለም የሚበላ ነገር የለም የሚጠጣ ነገር የለም አቦታው በረሃማ ነው። ታው በሚወጣ ጊዜ ልክ እንደንትን ያቀጥላቸዋል ማለት ነው። ተነስተው ወደ ጥላ መሄድ እንኳን አይችሉም ማለት ያኔ በቅጽበት አላህ Subhanahu Wa Ta'ala የሆነች ታዳጊ ዛፍ ለምለም የሆነች ዛፍ አበቀለላቸው ማለት ነው። እና ያቺ ዛፍ ወደው አደገችና ማከል እዛ አጠገባቸው ደግሞ የደረቀ ዛፍ ነበር። የደረቀ ዛፍ ላይ ተንጠላጠለችና እንደቅል ወዳውኑ እንደዳስ ሆነችላቸው ያቺ ቅጠል አድጋ ማለት ነው። እና ጥሩ ዳስ ሆነችላቸው እዛ ይተኝተው እንግዲህ መጠለያው ተገኘ ግደለም ግን ምን ይበላ ምን ይጠጣ የሚለው ደግሞ አንዲት ፌቆ የምትባል የበረሃ የፍየል አለች። እሷ በአካባቢው ጨቅሎች ወልዳ ጨቅሎቿን እየሄደ ታጠባለች። እሷ ምግቧን እየፈለገች ቅጠሏን በልታ ውሃን ጠጥታ በዚያ ሰክሰክ ያለች ስታልፍ እዛ ሰው ወድቋል ማለት ነው ተዘረሯል። አላህ አጥቢ ይሄን ሰው ይብላ አዘዛት ሱብሃንአላህ። እሷች ፌቆ የምትባል በጣም ፈሪናት ሰው የሚባል ድምጥ ከሰማይ አገር አይበቃትም በርግጋ ነው የምትሄደው። ግን እሳቸውን ሄዳ እንዲህ ተኙበት ላይ ተንበርክካ ጡቷን አጎረሰቻቸው ማለት ነው። አያችን ወተት እየጠጡ የልጆቿን ወተት እያካፈለች እስተሚያገግሙ ድረስ እዛው ቆየች ማለት ነው። በየቀኑ ትመጣለች እሳቸውን አጠባ እንደገና ጨቅሎቿ ጋር ተሄድና የተረፈውን ለነሱ ታጠጣለች። በዛ መልክ ያንከባከበ ሰውነታቸው ሲጠነክር ተነስተው እንደገና እያዘገሙ ወደ ሀገራቸው ሊመለሱ ነው ማለት ነው። ሰዎቹ ደግሞ የሚገርም ያላህ ጉዳያን ሁሉም ቢብለው አመጸው የነበሩ ሰዎች እንግዲህ እንቢካላችሁ ጠብቁ ሰሞኑን ተጠፋላችሁ ብለው የመጨረሻ ዛቻ ማስጠንቀቂያ ሰጥተው ነው የወጡት። ከዛ ሳቸው ይሄት አለ ሰውየው ብሎ ሲጠየቅ ደብዛቸው ጠፋ ማንንም ሰው የት እንደሄዱ አላወቀም ማለት ነው። ያገር ሽማግሌ ተሰባሰበ ምንድነው ይሄ ሰውየው የት ሄደ እንደዚህ ብላችሁ በቃል ቆላችኋል እንደና አድ እንደነሰሙት ተምድርገት ተጠፋላችሁ ብሎ የመጨረሻ ነዛቻ አድርጎ ጠፋ በሚል ጊዜ ደነገጡ። ታሪክ ያቃሉና ታሪክ ማወቅ ይጠቅማል። አንድ ነብይ ህዝቦች ላይ እንደነዛቻ ሰንዝሮ ተጠፋ በቃ ጥፋት መምጣት አይቀርም ምን ይብቃን ብለው መላቀስ ጀመሩ ህዝቦች ተሰብስበው ማለት ነው። በቃ ተውባ ማረግ አለብን አሉ። ተልባቸው ተሰብስቦ ሁሉም በቀላይ ከተማ ሰው ሜዳ ላይ ወጥቶ እንደስቲስካ ማልቀስ ጀመረ ማለት ነው። ጌታችን እኛ እናምናለን ነብያችንን አምጣልን ይያሉ እነሱ ደግሞ በጉጉት ይተብቃሉ ማለት ነው። ሰውየው እንግዲህ ያዘገሙ እንግዲህ ያረጉኝ ያርጉኝ ምን አረጋለሁ ብለው እዛ ሲመጡ በልልታ በሆታ ይቀበልም ህዝቡ ሱብሃንአላህ ለምን ጌታ ጋር ታረቁና ማለት ነው። ከዛ وارسلناه الى 100000 انه يزيدون الى 100000 በላይ የሚሆኑ ህዝቦች በአንድ ጊዜ በጅምላ አመኑላቸው። ከዛ እንደገና ተስማምተው በሰላም ሊኖሩ ቻሉ እስላምን ተቀበለው ማለት ነው።
ያ ምንድነው የተወሰነች ጊዜ ሶብር ባለ ማድረጉ እንደ አይነት ፈተና ላይ ወደቀ። አንተም ታዳ ግድ የለም እኔና ነሱን ተዋቸው ማረገውን አቃለሁ ይያልከስተመቸ ነው ብለህ ፈጥም ይሄዳለሁኝ እንዳትል ተጠንቀቅ እንዳሰው ባለቤት እንዳትሆንና አንተም ደሞ ችግር ላይ እንዳትወድቅ በማለት አስጠነቀቃቸው ማለት ነው። በዛ ምክንያት አላህ Subhanahu Wa Ta'ala ነብዩላህ ዩኑስም አላህ ተቀበላቸው ተውባቸውን ታረቃቸው ፈጃለሁ ምን الصالحين አላቸው ደሞ አወደሳቸው እንደ አይነት ወንጀል ሰርተዋል የጌታ ፍቃዱ ጨተዋል ይያለ ሰው እንደ ታሪካቸውን እንዳያጠቁር ፈጅተባሁ ረቡሁ አላህ ሰው ነውና ተሳስቷል ተብሳሳተም ጌታው መረጠው እንደገና በተውባ ታረቀው ፈጃለሁ ምን الصالحين ከዛ በኋላ በጣም አላህ ዘንዳ ቅርብ ከሆኑት ከባለሟሎቹ አድርጎታል በማለት አወደሰው ነብዩ ክብራቸው እንዳይነካ ማለት ነው። ስለዚህ ነብዩ ምን አሉ ላይም በግለ አሐድን አይቆላ انا خير من يونس አሉ። ነብዩላህ ዩኑስ እንግዲህ ባደረጃቸው አንጻር ታይቶ ነው እንጂ ስተታቸው ያን ያህል ከባድ ስተት አይደለም። ሰው እንግዲህ እዛ አከባቢ ቦምብ ሊፈነዳ ነው ሲባል ቶሎ ግሬናው ጭብሎ መሮጥ ያለ ነገር ነው። ግን ነብይ ናቸውና በደረጃቸው ነው አላህም ያየው። አንተ በቀጥታ ግልጽ መመሪያ ሳይሰጥህ ለምን ትወጣለህ ተብለው ነው እንጂ ሌላ አዲሰው ቢሆን ኑሮ ወንጀል አይደለም ይሄ ማለት ነው። ለምን ወህይ አይመጣለት ምን ይጠብቃል? እሳቸው ግን ይሄ ትዛዝ ሳይመጣላቸው በመውጣታቸው እንደ ወንጀለኛ ተቆጥረው እንደ አይነት ፈተና አጋጠማቸው። በመጨረሻ ግን አመላለስን በማሳመራቸው لا اله الا انت سبحانك اني كنت من الظالمين يميلون قال الله لقناچونا እንዴት እንደሚመለሱም አሳወቃቸው ማለት ነው። ወዳውኑ ታረቃቸውና ተደጋጎቹ ባለሟሎች አደረገ። ስለዚህ ነብዩላህ ዩኑስን እንደዚህ እንግዲህ ስለተሰርቷል ይያላጩ እንዳታብጠለጥሩ ማንንም የፈለገ ቅዱስ ሰው ቢሆን እኔ ከዩኑስ ሻላለሁኝ ብሎ ሊናገር አይገባውም አሉ ነብዩ አለይሂ ሰላም። ዩኑስ እንግዲህ ይህን ነገር ቢያደርጉም በደረጃቸው በሳቸው ደረጃ ነው እንጂ እንደ ወንጀል የተቆጠረው ሌላ ሰው ቢያደርገው ኑሮ ጭራሹን ወንጀል አልነበረም። ግን ያላህ ነብይ የሆነ ሰው ከማንም በላይ ጥንቁቅ ነው መሆን ያለበት ከአላህ ፍቃድ ትንሽ እንኳን እንፍንክች ማለት የለበትም። ስለዚህ እኔ እንኳን በሆን ከዩኑስ ሻላለሁ ብዬ መናገር አይገባኝም አሉ ረሱል አለይሂ ሰላም። ለምን አጣኢቡ ምን ዘንቢ ከመላ ዘንበለው ሰው ይሳሳታል ከስተት ተመለሰ ዘላለም ሲወቀስ አይኖርም አንተ እኮ እንደዛ ያደረክነህ አይባልም። እና ታላቅም ሰው ተብሎ ሊሳሳት ይችላል ስተቱን አውቆ ከተመለሰ ደግሞ አላህ ተቀበለታል አላህ ከተቀበለው በኋላ ለምን ተወቅሰዋለህ አንተ ማለት ነው። ከዚያም በማያያዝ እንግዲህ ነብዩ አለይሂ ሰላቱ ወሰለም እንደዚሁ በጣም ከባድና የከፉ ሰዎች ነበሩና የነበሩባቸው በወቅቱ በተለያየ በተገኘው አጋጣሚ ሁሉ ይፈታተኗቸው ነበር። ወእየካሉ الذين كفروا ليزلقونك بأبصارهم ማለ እኔም ታዳ አሁን አንተ በተራህ መተመቆችን ወደ ነፍቃር ስትጠራቸውና ወደ ተውሂድ ስትጋብዛቸው መቀበሉን ትተው እንዳው ማንተን በማብጠልጠልና በማንቋሸሽ የሚችሉትን ሁሉ እያደረጉ መሆናቸውን አቃለሁኛል። ሌላው ሁሉ አልበቃቸው ብሎ ባይናቸው ዘርጥተው ሊጥሉህ እንደሚቃረቡ አውቃለሁ አላህ Subhanahu Wa Ta'ala። እንግዲህ ሰው ሲጠላ በሁሉ ነገር በሚችለው ሁሉ ለማጥቃት ይሞክራል ማለት ነው ቢሳካልኝ ይያለ። ስለዚህ እንግዲህ መቆች መጀመሪያ ይሄን ነገር ሲያቀርቡላቸው እነዚህን አባቶቻችን ተቅርማያቶቻችን ይወረስናቸውን ታሪካዊ ቅርሶቻችንን አምላኮቻችንን አታንቋሽ አባቶቻችንን እንደጅል አታድርክ ይሄ ካልሆንክ ከማትተው ከሆነ አንኗኗርም ይያሉ ይዝቱባቸው ነበር ማለት ነው። ሳቸው ግን የጌታ አደራ ነውና መልእክቱን ሲቀጥሉ ጫናው ደግሞ እየጨመረ መጣ ማለት ነው። በቀጥታ ለማጥቃት አልቻሉም አቡ ጣሊብ ተንካራጎት ነበርቸውና ዘኢም ስለነበር ያገር መሪ ስለነበር አልፈቀደላቸውም ማለት ነው። ግን ተከታዮቻቸውን እያያዙ ይከተክቱና ይጨፈጭፉባቸው ነበር። በመጨረሻም ወደ ስደት ተዳረጉ ማለት ነው። መጀመሪያ ወደ ሀበሻ ተላኩ የተረፉት ደግሞ ወደ መዲና ማለት ነው። እሳቸው ግን ጥሩ መከታ ስላላቸው እስከ መጨረሻው ድረስ እዛው ነበሩ ማለት ነው። በቃ አሁን ተከታዮቹ ተተበታተኑ ከስሯል ካሁን በኋላ ያው አርፎ ይቀመጣል ብለው ነበር የሚጠብቁት። እሳቸው ግን ተከታዩ ቢሄድም ትግላቸው ቀጠለ ማለት ነው። ያነ ሲወጡ ሲገቡ የጥላቻቸው ብዛት ጦር መሳሪያን ስተው እንዳያጠቁ አለቃቸው አይፈቅድላቸውም ማለት ነው። መሪያቸው ዘዒማቸው አጎታ የነብዩ አጎስ ስለሆነ አቡ ጣሊብ ማለት ነው።
ግን ሌላ ነገር ቢያቀታቸው ባይን ሊገሉ ይመኛሉ አለ። አንድ ሰው የሚጠላ ሰው ስቀ እንድትቁር ወታ ይጎርታ ይዋለ እንግዲህ አቅም የሌለው ሰው በዚህ ጉዳይ መስለዋል ማለት ነው። እንዴ ያሸማቀቅኩ መስለዋል እንደዛ አትቁረውታል ቁሩኩ እንደው አያፍርም በሰው ፊት ሲሄድ እንደዚህ ምናምን ይያለ እንደዚህ አይኑን መርዞ በሚያይህ ጊዜ አንተ ሰው ነህና ይስማሃል ማለት ነው። ለምንድን ነው ይሄን ያልሰው የሚጠላኝ ወነተን የክፉ ሰው ነኝ ብሎ ይጨነቃል ሰው ማለት ነው። ከዛ የጥላቻቸው ብዛት ተቆምክበት ቦታ አንስተው ባይነህ እንደቋስ ቢያፈርጡህ ደስ ይላቸዋል አለ። ሊያፈጉህ ይሞክራሉ። ያይነናስ እንግዲህ መርዝ ያለበት ሰው በዛ አጋጣሚ ይተከማል ማለት ነው። አንዳንድ ሰው በተፈጠረ አይኑ መርዘኛ ይሆናል። ያ መርዘኛ የሆነ አይን ያለው ሰው ጥላቱን ሊያጠቃ በሚፈልግበት ጊዜ ሳይበላ ሲያጠጣ ሁለት ሶስት ቀን ያድራል ይባላል በራብ በጣም እስተሚቃጠል ድረስ። ከዛ በኋላ ያ ጥላቱ ሊያጠቃው የፈለገውን ሰውዬ በሚወጣበት ሰዓት አጥምዶ ይተብቀዋል። በሚተብቀው ጊዜ ማሻአላህ አይልም ማሻአላህ ካለ ይፈልስበታል ማለት ነው። እና እንዴት ደስ ይላል ባክ እንዴት ቁመናው መልኩ ምናም ብሎ ያደነቀ በዛ በመረሳ ማይኑ አጥክሮ ያየዋል። ያግዜ ወዳው በጥይት እንደተመታ ነው ቃ ብሎ የሚወድቀው የሰው ማለት ነው። እንደዛ ሲሆን ሌላው እንግዲህ አልበቃ ብሎ ባይናቸው እንደዛ ተምድር ላይ አንሰው ሊያፈርጡ ይሞክራሉ የጥላቻቸው ብዛት ይላል አላህ Subhanahu Wa Ta'ala ለይዝሊቁነከ ማለት ለይንፉዙነከ ባይናቸው መርዝ ሰውነትን ጠልቀው ሊገቡና ወዳው አፈርድም ሊያበሉ ይሞክራሉ የዚህን ያህል ነው መቆይ ጥላቻቸው ይላል አላህ Subhanahu Wa Ta'ala ለይዝሊቁነከ ቢአብሷሪሂም ናሰፍስፈው በአርናቆት በማየት ባይናቸው ዘርጥተው መሬት ላይ ሊያፈርጡ ይሞክራሉ። ተዛም ሌላ ያለው እንግዲህ ችሎታ ባይኖራቸው ይችን እንኳን አልናቋትም ይችም እንደመሳሪያ ሆና ይተብቃል እንድትላሉ። ወላሁ ያዕሲሙከ ሚነናስ ስላለ ግን ያ መርዛ ማይን ያላቸውም ቢሞክሩም አልተሳካላቸው እነሱ ግን ሞክረው ነበር ማን ነው የኔ ያለ የጠሉት ለምንድን ነው ምን አጥፍቶ ነው ሲባል ለማ ሰሚዑ ዚክራ ያ አላህን መውዒዟ ስለሰሙ ነው። አላህ መልእክቴን አድርስ ብሎ ሐላፊነት ጣለበት يا ايها الناس اتقوا ربكم يا ايها الناس اعبدوا الله ربكم سلاله ብቻ የጌታን ቃል ለምን ታሰማናለህ? ወንጀሉ ይሄ ነው ጀሪማው ማለት ነው። የጌታን ስም ለምን ታሰማናለህ? እኛ በሰይጣን መንገድ እንደፈለግን መሄድ አለብን ብለው ያጠፋው ነገር ካለ ይሄ ነው ጥፋቱ ማን ነው። ለምን ቁርአን ትቀራብናለህ ታስተነቅቀናለህ? ويقولون انه لمجنون በዛው ላይ ደግሞ ስም ለማጥቆርና የማያውቁትን ሰዎች ለማስበርገግ እሱ ቆቀውስ ነው እብዲ ነው ተጠንቀቅ እሱ አካባቢ እንዳትቀርብ ይፈነክታል እያሉም ያስፈራራሉ ደግሞ ማለት ነው። ሰዎች እንግዲህ እብዲ ነው ገለ የተተባለ አሰላሙ አለይኩም ብሎ ቢመጣ እንኳን ሸሽተ ነው የምትሄደው። ምክንያቱም ይዘው ይወግረኛል ለሰላም ተፈራ ማለት ነው። የውጭ ሰው ገጠሬው ምናምን ሲመጣ እንተቢ እብዲ አለ እዛ ይባላል ማለት ነው። ከዛ በኋላ አነ ወሬዱ ከልመክ ምናምን ታለ ኦ የተባለው ሰው የነልና ፈንጠር ብሎ ይግራውጭ ብሎ ይሮጣል ተቶ ማለት ነው። ሲስተማቸው አጅብ ነው በጣም። እንግዲህ ሰው አንድ ሰው እንዳይቀርብና እንዳይግባባ መጀመሪያ ባይናቸው ለማጥቃት ይሞክራሉ አልተሳካላቸው አይነናሱ ራሱ አልያዘም ማለት ነው። ከዛ በኋላ ደግሞ የማያቃቸው ሰው ምናል ባይመጥቶ እንዳይግባባና እንዳይቀርብ እብዲ ነው ይሏሉ ስማቸው ደግሞ ማጥቆርማ ነው። ኢነሁ ለመጅኑን ይሄኮ የለየለት እብዲ ነው አንተ እብዲ ጋር ተቀመጣለህ እንዴ ይሏል። የዛ ጊዜ እኔ ታውቂ ብለ በርግገህ ተሄዳለህ ማለት ነው። ወማ ሆ ኢላ ዚክሩ ለልዓለሚን እነሱ ግን እንደዚህ የሚሳለቁበትና የሚቀልዱበት የዓለማት ጌታ ተግሳጽ ይዞ ስለመጣ ነው። ቁርአንን የኔን መልእክት ይዞ ስለመጣ ነው ይሄን ሁሉ ጉድ የሚያፈሉበት ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ አንተ ይሄን ያህል ጥላቻና ዘመቻ ቢበዛብህም እንደምንም ብለህ ተቋቁመህ ጌታ ውሳኔ እስከሚሰጥ ድረስ በትግስት መጠበቅ አለብህ እንጂ እንደ አባ አሳው ኮብለህ ሄዳለህ ይብለህ ጉድ እንዳትሆን ተጠንቀቅ ይላቸዋል ማለት ነው። ስለዚህ በተሰጠው መመሪያ መሰረት ተሳቸው ነክሰው እስከመጨረሻ ድረስ ውጣ ወደ መዲና ሄድ የሚል ግልጽ ትዛዝ እስከሚመጣቸው ድረስ እዛው መካቸው ተርሳቸው ነክሰው ቆዩ። አላህ ፈረጃውን አመጣላቸው በመጨረሻም ዲላቀዳጃቸው ማለት ነው። ስለዚህ የሚያሳየው አሁንም ዱዓተል خیر ይሄ ነው መንገዳችሁ ለኩም ፍረሱልላህ ወሶቱን ሐሰና አልጋ ባልጋ አይደለም ሁሉ ነገር። አንተ ዝም ብለህ መድረክ ተሰርቶልህ ወንበር ተዘጋጅቶልህ ተቆፍሰህ ያ ሰው የሚያዳምጥህ ከሆነ ይችማ በቃ ስልጣናት አይ ስንት መከራታይቶ ነው ሐቅ በግሩ ሊቆም የሚችለው።
ሰዎች እንግዲህ ያላወቁት ነገር አዳኡ ማጀህሉ ይባላል። ላላወቁት ነገር ሰው ጠርናቸው ጥላት ናቸው። ያልተለመደ ያልታሰበ ነገር ይዞ የመጣ ሰው ሁልጊዜም ይሄ ነው የሚጠብቀው። አይነ ይፍሰስ አይነ ይላፈር ማውገዝ በተቻለ ሁሉ አፈሩም ድንጋውም ይወረወርባል። ያን ሁሉ ተቋቁሞ ነው ዳዕዋ ሊደረግ የሚቻለው ነው የሚለው። ዛሬማ እባክህ ተብሎን ተለምኖም አይገኝም። ሰዎች ፍላጎት ኑሯቸው መድረክ አዘጋጅተው አትዛር አርጎ የሚቀሩ ዱዓቶች ታገኛለህ ማለት ነው። ሰዎች ግን በዱላ በድንጋ እየተጨፈጨፉ መከራቸው እየበሉ ነበረ ሳይበገሩ የጌታቸውን ሪሳላ የሚያደርሱትና ይሄንን እንግዲህ ማወቅ ይገባናልና አሁንም ሰዎች ዳዕዋ ለማድረግ የሚያግዳቸው ነገር የለም። እነት ከልባቸው በጌታ ያመኑ ከሆነ የዱንያ ፈተና የፈለገውን ያህል ቢከብድም ቢበዛም ካላህ ቅጣት አይከብድምና የጌታን ሪሳላ ማድረስ አለብኝ ማለት አለበት ማንኛውም ሰው በሚችለው መጠን ቢያንስ በቤተሰብ በጎረቤት በጓደኛ ስለ ዲን ማሰብ አለብን ማለት ነው። እና ይሄ ዱንያ እንዱ እየተበጣጠሰች ታልቃለች። እሷ ይሆናት ለአኸራችንስ ምን ሰራን እንዴት ነው ሶላተል ፈጅር ተነሳላችሁ ሆይ ብሎ መጣያቂ ያስፈልጋል ማለት ነው። እና እንዴት ነው የሰው ሀቅ እየተጠበቃላችሁ ሆይ ይሄ ለዱንያ ለጊዜያዊ ጥቅም ብለን አደረ አኸራችንን እንዳንከስር ለጀሃነም እንዳንጋለጥ ብሎ ሁሉም የሚችለውን ሰው ይሽ ጀዛከላህ የሚልም ካለ ማሻአላህ ነው። አንተ ፉዱሊ እሽ ደኸለክ አንተ ሃይአ የሚልህም ሊኖር ይችላል ማለት ነው። ቢበልም ይበልህ ችግር የለም። እሱ የራሱን ሐሳብ ነው የሚናገረው። አንተ ግን መልእክትህን ማድረስ አለብህ። እና ዳዋ የሚባል ነገር እንደዚህ ቀላል ነገር አይደለምና በሩስሎች ላይ የደረሰው ሁሉ መከራ ያው ሰው ይችላል ተብሎ የማይገመት ነገር ነው ለእያንዳንዳቸው ማለት ነው። ያን ሁሉ እንግዲህ በቆራጥነት ያለፉት ሽልማትና ውዳሴን አተረፉ ከአላህ ሱብሃነሁ ወተዓላ። የተሳሳቱም ቢኖሩ ደግሞ ስተታቸውን ወደው አርመው ወደ መስመሩ ተመልሰዋልና አሁንም ዳዕዋ ቀልድ አይደለምና በተቻለ መጠን ማንኛውም ሙእሚን የሆነ ሰው ባለች አቅሙ የጌታን መልእክት ማድረስና ለይሉንታ መንበርከክና መፍረክረክ የለም። ሰዎች አሙኛል ይሰድቡኛል የእንትን ይሉኛል ተብሎ ዳዕዋ ሊሆን አይችልምና ሁል ጊዜ የመጣው ይምጣ ብሎ ሐቅን መናገር ያስፈልጋል። ከሊመቱ ሐቅን እንደ ሱልጣን ጃይር እንደተባለው በተለይ ባሁን ጊዜ እየከፋ ነው የመጣው ወደፊትም ደግሞ የበለጠ ሊከፋ እንደሚችል ነው የተነገረውና የፈተና ነው ሐቅን ማድረስ መቻል አለብን። ቢያንስ ደግሞ ጸረ ሐቅ መሆን የለብንም። ተአህለል ባጢል ጋራ ለጊዜው ብለ ሆዲ ያወቀ ማጨብጨብ የለብህም። ቢያንስ ገለልተኝነትን መምረጥ ያስፈልጋል ማለት ነው። والله اعلم صلى الله وسلم على النبي صلى الله عليه وسلم አሁን ቡዳ የሚባል በአገራችን አለ። በአገራችን ብቻ ሳይሆን በሁሉም አገር አለ። የትም አገር የሌለበት የለም። እና ይሄ መሰረት ያለው መሆኑን ይጠቁማል ማለት ነው። አልዓይኑ ሐቁን ብለዋል ፊሳይል ቡኻሪ ወሙስሊም ነብዩ አለይሂ ሰላቱ ወሰላም። አይን አልዓይኑ ሐቁን አይን ሰውን ልታጠቃት ይችላልች እሱ መኖሩ የማያጠራጥር ጉዳይ ነው ብለዋል ማለት ነው። እና ቱርኺሉ الرجል القبر والبعير القدرة ኢላል እንዳው አይን አደገኛ ነገር ነው። የአይን መርዝ የወጋው ሰው ከሆነ መቃብር ሊገባ ይችላል። ተመታም ማልፎ እስተማሙት ይሄዳል ማለት ነው። ግመልም ከሆነ የቶፋ ውስጥ ያስገባዋል። ያው የደንበኛ ግመል እንግዲህ የደለበ ሲሆን የማን ነው ግመል ባክህ ምናምን ሲል አይኑ መርዛም የሆነ ሰው ወደው ታሞ ይወድቅና ይታረዳል ይከከላል ማለት ነው። ስለዚህ አይንናስ የሚባለው ነገር በመሰረቱ ያለ ነገር ነው ብለው አዝድቀዋል ነብዩ አለይሂ ሰላም። ይሄም አያት የሚያጠቅሰው እንደዛ ነው። አላህ والله والله يعصمك من الناس እንደ አለ ነብዩን ስለጠበቃቸው እንጂ በሰዎቹ ሙከራ እሳቸውም ሰለባል ይሆኑ ነበር ግን ጌታ ከሸፈው ማለት ነው። ሌላው ሰው ግን እንደዚህ ዶማን የሌለው ሰው ባይን ሊተካ ይችላል። መከላከልም ደግሞ ከቻለ ይችላል ለማን ነው። ለዚህ የወረዱ አያቶችና አሐዲሶች አሉ ሩቅያ የሚባል ማለት ነው። ስለዚህ አይንናስ በመሰረቱ ሐቅ ነው። ግን ሰዎች በተለምዶ እዚህ ላይ የሚሳሳቱት አይንናስ የሚባለው ነገር ይሄ በሽታ በዘር ሀረግ የሚወርድ አርገው መውሰዳቸው ነው። ይሄ አይደለም በዘር ሀረግ የሚወርድ ነገር አይደለም። ሌላ ሰው በሙሉ ንጹህ ነው የነገሌ ዘር ብቻ ነው
عين الناس ያለው ቡዳው የሚባለው ስተት ነው ማለት ነው እና አንተ ራስህ ሳታቀው ሊኖርብህ ይችላል የራስህ ልጅ ልትበላት ይችላል የራስህን ሚስት عين الناس ልትበላት ይችላል ይሄ የተጀረበ ጉዳይ ነው ማለት ነው ሳይታወቅ በተሰብ የገዛ በተሰቡን ይበላል አያውቅ ማይኑ ላይ መርዝመን ወሩን ማለት ነው ድንገት አላህ የሚያስቀምጠው ነገር ነው በዘር ግን የነገሌ ዘር በሙሉ ቡዳ ነው ለምሳሌ ብረት ቅጥቃጮቹ ቡዳ ናቸው አትቀርቧቸው ይባላል ገና ሲመጡ በሩን ዝጉ ልጆችን ሰብስቡ ይባላል ይሄ ሌላ ደባ ነው ፖለቲካዊ ደባ አለበት በአንድ ወቅት በአገራችን የምትባለው እዚህ ላይ ትመጣለች በአንድ ወቅት በአገራችን አንድ የንጉስ የንጉሳን ዘር ነበር ሌላው ወገን መጣና ገለበጠው ተገለበጠ በኋላ ያው ተመድረክ አውርዶ ተማአከል ከተማ ሲያባራቸው የዛን ጊዜ ጫካ ነው አገሩ ሰው የለበትም ጫካ ቦታ ሄዱ እነዛ ተናንት ባለ ስልጣን የነበሩት ማን ነው ከዛ እንግዲህ ማህበረሰቡ ጋራ ስለተወገዙ መገናኘት አልቻሉም ለራሳቸው ተደብቀው ሩቅ ቦታ በረሃማ ቦታ ተቀመጡ የንጉሳን ዘር የነበሩት ማለት ነው እዛ በሚቀመጡ ጊዜ ወደዚህ ወደ ህዝቡ ሰርጠው እንዳይገቡና መልሰው ሰርጣ እንዳይቀሟቸው ፕሮፓጋንዳ ይሰራሉ እነዚህ አዲሶች ባለ ስልጣናቶች ማለት ነው እነሱ እኮ ቀንቀን ሰው መስለው ባለ ስልጣን ሆነው መርከዝ ላይ ይቆላሉ ሲዳኛቸው ይላሉ ማታ ማታ አዮቻቸውን የሚበሉት ጅብ ሆነው እነሱ ናቸው እያሉ ያወራሉ ፕሮፓጋንዳ እኮ አጅብ ነው በጣም እንዳሁን ሬዲዮ ምንም ሳይኖር ባቅማቸው ስም ያጠፋሉ ማለት ነው እንደዚህ ሰው ታሞ እኮ የሚሞተው ልጆቻቸው እኮ እነሱ አይነና ሲይበሉባቸው ነው ይያሉ ህብረተሰቡ እንዲጠላቸው ማን ነው እንዳባራቸው ታካባቢ ስለስልጣኑ ሲሆን የዛ አይነት ነገር ከዛ በኋላ እነሱ ጋር እንዳትጋቡ ዘራቸው እንደዚህ ነው አየህ ማህበራዊ ህይወታቸው በሙሉ ተህብረተሰቡ ለማውጣት ማለት ነው እነሱ ጋራ ብትጋቡ ይወላችሁ እነሱ በኋላ ምን እንዴት ይኖሩ ከህዝብ ተነጠሉ ያን የሰው ሲቸገረው መፍትሄ ይፈልጋልና ብረት ቅጥቀጣ ተለማመዱ እነዚህ ሰዎች ተናንት ንጉስ የነበሩ ሰዎች አሁን ቅጥቃጮች ሆኑ ማለት ነው ብረት እንግዲህ ተማአዲን ይያወጡ ያንን በየቀጠቀጡ ዶማ ማጭድ ምናምን ቢላው ይሰሩ ገባ ህብረተሰቡ ደግሞ ሌላ ባለሙያ ስለሌለው ለዛች እንደምንም እየቸለከ እየሄደ ተዛ ዶማውን ማጭዱን እየገዛ ይመጣል ማለት ነው ተዛ ቅጥቃጮች የሚል ስም አፈሩ ማለት ነው እነዛ ቅጥቃጮች እንግዲህ በአገልግሎታቸው ህብረተሰቡ ይፈልጋቸዋል ያለዛ ዶማ እናንተን አይገኝምና ማለት ነው ህብረተሰቡ ጋር እንዳይከላከሉ ደግሞ ስማቸው ተበርዟል ማለት ነው ድቡዳዎች ናቸው ይበሏቸዋል ተብሏል በዚህ በፖለቲካ ኬዝ እንግዲህ ሰዎችን ከጫዋታ ለማውጣትና ተስልጣን ለማራቅ የተጠቀሙበት ግዜ አለ ማለት ነው ሸማኔ የሚባለውም እንደዛው ነው ጎቆዳፋቂ የሚባለውም እንደዛው ነው ወንያቱም ሰዎችን ያው ስማቸውን ታጎደፉ ህብረተሰቡ አይጋባም ከነሱ ጋር አይቀራረብም ከዛ ለአዲሱ ገዥ ምቹ ይሆናል ማለት ነው ተቃዋሚዎችን ለመምታት የሚጠቀሙበት ዘዴ ነው በዛ ኬዝ ነው የነገሌ ዘር ባሪያ ነው የነገሌ ዘር ብረት ቀጥቃጭ ነው የነገሌ ሸማኔ ነው አቻችን አይደሉም ከነሱ እንዳትጋቡ የሚለው የመጣው በዛ መልኩ ነው እንጂ በዘር ዝም ብሎ ያንተ ዘር ስለሆነ ብቻ ሁሉ ቡዳ ይሆናል ማለት አይደለም ካሱም ዘር ይኖራል አንተም ውስጥ ይኖራል አይኑ የሚወጋሰው ስለዚህ አለ በተጨባጭም ገሌ እኮ ከየት መጣበት ይባላል አይነን እንደ አይኑ መርዛማ ነው ተብሎ ይታወቃል ታዲያና ሰው ዘር ወጥቶ ያበቃ እሱ እኮ የነገሌ ዘር ነበር እንዴት ይላል አላወቅም እንጂ በማንም ሰው ላይ የሚመጣ ነገር ምክንያቱም በመሰረቱ ሁሉም የአደም ልጅ እኮ ነው አደም ቡዳ ነበሩ እንዴ የሐዋና የአደም ልጅ ነው ያው ሰዎች የሚያመጡ ችግር ነው አንድ ሰው ድንገት በሽታ ይለክፈዋል ያ በሽታ ያለበት ሰው ሁሉ በተሰው በሙሉ በሽተኛ ነው ይባላል እንዴ? እሱ ያው ግልጽ ስለሆነ ወጥቶበታል ይሁን ግዴለም። እና ያ ተንኮል ተጨምሮበት ስለሆነ የነገሌ ዘር እንደ ቡዳ ነው ምናምን እየተባለ የሚወራው ሞኝላኩተና ይረሳም ያነዛ ወለተቀኞች ረጭት መርዝ ነውና ይሄ አይደለም ነው። ያ አደም ልጅ የተባለ ሁሉ ያንዲ ሰው ዘር ነው አንተ ልዩ በሽታ ካየህበት ያው በተጨባጭ አለበት ችግር የለም ያን ግለሰብ እንደ ግለሰብ የነገሌ ዘር በሙሉ እንደዚህ ነው ማለት ግን አግባብ አይደለም ነው አሁን ያው አለ በመሰረቱ ይሄ ያው ይሁዶቹ ለማጥቃት ያላደረጉት ሙከራ የለም ኸይበር ላይ ያው
ውጊያ አድርገው የሁዶችን ተከታማ ሲያወጧቸው ወይም ዲል ሲነሷቸው ግብጃ ጠሯቸው ማለት ነው። ግብጃ በሚጠራቸው ጊዜ ዘይነብ የሁድ የምትባል ሴት ናት እንደውም ነብዩ አለይሂ ሰላቱ ወሰለም ያው ማንኛውም ሰው ሀዲያ ከሰጣቸው ይቀበላሉ፣ ሶደቃ ግን አይበሉም ነበር። ይሄን አጥንተዋል የሁዶች ተንኮለኞች ናቸውና። ስለዚህ ያው ተዲል ማግስት ግብዣ ርግ ያለው ነገ እንዲመጡልኝ ብላ ጥሪ ያደረገች ማን ነው? ያ እንግዲህ ግብዣ ተደረገ አለል ኪታቦች ናቸው። ያ አለል ኪታቦች ምግብ መብላት ይፈቀዳል ብለዋል ቁርአን ወጣሙ ለዲን ወጡል ኪታብ ባለው መሰረት ያው የጌታን ትእዛዝ ማክበር አለባቸው ማለት ነው። ያው ዳዕዋ መቀበል ግዴታ ነው። ሄደው እዛ ግብዣ መጡ ማን ነው አንድ ሁለት ሰዎች አስከትለው ያ ምግብ ቀረበ። ሷጥነታለች ቅልጥም ስጋ ይወዳሉ ማለትን ያን ነገር እንደ እቅልጥሙ ላይ በደንብ ነስነሳበታል ይመርሷን ማለት ነው። አቀረበችላቸው ያ አብሮ የነበረው ሰው ያንዱ በጣም ርቦት ነበርና እሳቸው ሳይጎርሱ በፊት ቀደም ብሎ ጎረሰና ዋጣት ወዲያው ዘፍንግል አለ። እሳቸው ደግሞ ለካፋቸው ላይ እንዲህ ሲያደርሷት ከንፈራቸው ነካ እንዳደረገ ተመርጃለሁ አትብላይ ብሎ ተናገረ ቅልጥሙ ራሱ ማለት ነው። ያጣሉት ያው ከንፈራቸው ስለነካ መርዟ የተወሰነች እንግዲህ በመላሳቸው ጫፍ ላይ ተላልፋለች ማለት ነው። ተዛ ጠሯ ሴትዮዋን ማለት ነው። እዚ ስጋ ላይ መርዝ አድርገሻል አይደለም አሏት። አሁን አለች እሷ በግልጽ እንዴት ለምን ሲል ለምን እንዴት ትላለ ጥላት መሆነን ረሳህ እንዴ? ያው ወንድሞቼን አጎቶቼን ፈይተ በጦርነት እኮ ነው ዲላ አድርገህ የገባው። ስለዚህ እኔም ሴቷ እንደው ጦር መሳሪያ አንስቶ መዋጋት ባልችል በዚህ ቢሳካልኝ ብዬ ሞከርኩኝ አለች። ግን ከሸፍኩኝ አሁን ያው አንተ መግደል አልቻልኩም አለች። ያአላህ ቃል አለና ማለት ነው። እሳቸው ደግሞ እውነቱን በመናገሯ ተማ አፉ ብዬሻለሁ አሏት። ተመልከስ በነፍሳቸው ላይ የመጣን ነገር በእኔ በኩል አትገደልም ቂሷስ ነው እንግዲህ የሚጠብቃት። ግን ያ ሷሃቢ እዛ ስለሞተ የሷሃቢዎች ወገን ከሰሱ ነፍሰ ገዳይ ናት ያው በመርዝ ወንድማችን እንገላለይ ሲሉ እንደገና በሱ ተከሳ ተፈረደባት ቂሷስ ማለት ነው። እሳቸው የራሳቸው በበኩላቸው ነው አፉ ያሉት። በዛ እሷም ተገደለች። ይሄ በሶሂህ ቡኻሪ ያለ ቂሷ ነው ማለት ነው። ከዛ በኋላ ያቺ እንግዲህ በከፈራቸው ላይ ያረፈች መርዝንትን በጣም አደገኛ ከመሆኗ የተነሳ በመራቅ አማካይነት ወደ ላንቃቸው ተላልፋ ነበር። ላንቃቸው ውስጥ ሁሉ ግዜ የማይሰማቸው ነበር ከዛ ጀምሮ ማለት ነው። ያ አጀልስ ተሚደርስ ቆዩና መጨረሻ አካባቢ በዛች በሳቢያ ይቺ ባንገት ላይ የምትወርደው እንትን የልብ ማንጠልጠያ የምትባል ነገር አለች እሷን ከርክራ እንደበጠሰች እና አነል አዋን ብለዋል። መጨረሻ ጊዜው ደርሷል ያቺ ማንጠልጠያዋ እንደተበጠሳለች ብለው ተናግረዋል ራሳቸው ማለት ነው። በዛ ሰበብ እንግዲህ አላህ ወጥሮም የቀደራት ነገር ስለሆነ አጀላቸው በጦር ሜዳ ሲያን ሁሉ ጦር ሜዳ መርተው ምንም አልሆኑም። መጨረሻ ግን ያቺ ነበረችና ሰበቧ በዛ ሰበብ እንደሞቱ ያለ ነው በሲራም ውስጥ ማለት ነው። እና ይሄንን እንግዲህ ማለት አላህ Subhanahu Wa Ta'ala የቀደረው ነገር አይቀርምና መንገሩ ማሳወቁ አልቀረም። ግን የሚያልፉት በዛ ሰበብ መሆኑን ስለሚያቅ ያው ሆነች ማለት ነው። ሰበቡን አለችና ለበሽታቸው መነሻ ይሄ ነው። ነስማ በፈለጉት ይተከማል ችግር የለውም። ዋናው ነገር ታሪክ አይካድም ነው ዋናው ነገር ያለ ነው። ይሄ ነገር በመሰረቱ መርዝ ለማን እንደሆነ ወዳው ለመግደል ሞክረው ነበር። ግን አላህ በዚህ መርዝ ሰበብ እንደሚሞቱ ወስኗልና መጀመሪያውን እንትን ብሏል። እነሱ ማጥላ ስለሆኑ በፈለገው መልክ ይፈስሩ ችግር የለውም። ያለው ሁኔታ ግን አይካድም ነው። አው ወዳውኑ ቢሞቱ ኑሮ ቀጥታ ያው እነሱ እንደይገደል ብለው ሊደነፉ ነበር። ከዛ በኋላ ያው ወደ 3 አመት ያህል ተዛ በላይ ቆይተዋል ማለት ነው። ሰውውትን አነሳ ብሎ ስወል ማዲጃት ኩንሱ አልሃዲጃት መሐመድ ጀዋል ረሳ አማንዳ ማነት ሸይ
الله الرحمن الرحيم الحمد السلام عليكم ورحمة الله وبركاته. إنجلي زاري درسين أكبره وفادي لتشيب زيد أحمد المصطفى في دولة بس المانو الله تتكامي أدرقان وفقكم الله جميعا والسلام عليكم ورحمة الله وبركاته. ينبيتها